ለናንተ ለማድረስ ያክል ዛሬ ምን እንነጋገረው አንድ ታሪክ አስቀድመን ነው። እናቴ ወለደችኝ ሳታገባ በመሆኑን እኔና እህቴን ያሳደገችን ያላባት ነው። ዳንስ በጣም ተወድ ስለነበር አክስቴ ጋር ወደ ጭፈራ ቤቶች መሄድ የጀመርኩት ገና በ12 አመቴ ነው። በተፈጥሮ የተግባቢ ስለሆንኩ መጥፎ ልማድ ካላቸው ሰዎች ጋር በጓደኝነት ለመመስረት ጊዜ አልወሰደብኝም ትለናለች አድማጫችን። በ13 አመቴ እጽ መውሰድ ጀመርኩ። ኮኬን ጨምሮ ወስድ ነበር። እጽ መውሰድ መጀመሪያ ላይ ደስታ ቢሰጠኝም እያደር ግን መቃጀት የጀመርኩ ሲሆን ሁሉም ነገር ያስጠላኝ ጀመር። እጽ ባልወሰድኩበት ጊዜ ደግሞ ራሴን ለማጥፋት አስብ ነበር። ከእጽ ሱስ መላቀቅ ብፈልግም ቁርጥ አድርጌ ግን መተው በፍጹም አልቻልኩም ትለናለች አድማጫችን። ዛሬ ይህንን መነሻ አድርገን ለመሆኑ የሱስ ማህበራዊ ስነ ልቦናዊ ቀውስ እስከምን ድረስ ነው? ከጤናም ላይ የሚያደርሰው ነገር ምንድን ነው? እንዴት እስከዚህ የሱስ ተጽዕኖ ነፃ መላቀቅ ይቻላል የሚለውን ሀሳብ ይዘን ከእናንተ ጋር እስከ 9 ሰዓት ድረስ እንነጋገራለን። ይህንን ይዘን የመጣነውን ሀሳብ ከባለሙያዎች ኤፍሬም እና ጴጥሮስ ያው ፒተር ነው ብዙ ሰዎች የሚያውቁት በሱ ልጥረው አይደል? ፒተር አለ እዚህ ስራ ላይ ረጅም ጊዜያቸውን እየሰሩ ባለሙያዎች ናቸው ኤፍሬም እና ጴጥሮስ ፒተር። ከዛ ውጪ ደግሞ አቤሴሎም ጴጥሮስም ይገኛል። እስጢፋኖስ አቤሴሎም እስጢፋኖስ ይገኛል። አቤሴሎም እስጢፋኖስ የመጣው ከአሜሪካን ሀገር ነው ከዋሽንግተን። እዚህ ስራ ላይ በጣም ረጅም ጊዜ እየሰራችሁ እንዳላችሁ የዚህ የሱስም ተጠቂ እንደነበርክ ለ25 አመታት በዚህ ሱስ ውስጥ እንደነበረና ከዚህ ሱስ መውጣት ስለቻለና ይሄንንም ስራዎች እዛም አሜሪካንም ሀገር እዚህም ሀገር ቤት መስራት ስለሚፈልግ እዚህ ደግሞ በሬዲዮ ላይ ያለው ልምዱን ተሞክሮን ከዚህ ሱስ መውጣት ይቻላል ወይ ምንድነው ጉዳቱ እስከምን ድረስ ነው የሚለው ነገር በደንብ ሊያብራራልን ከአሜሪካን ሀገር ከዋሽንግተን ዲሲ ዚ ርቅማድ ስቱዲዮ ተገኝቷል። ስለመጣህ እጅግ በጣም አመሰግናለሁ። ፕሮግራማችንን ከመጀመራችን በፊት አብዲ አጠገብ ያለ ይሄን በዚህ ሳምንት በጣም ብዙ ነገሮችን አስተናግደናል። ደስ የሚሉ ነገሮች ማለት ነው በርቅ ማዕድ ማለት ነው። ምንድናቸው ያስተናግድናቸው ነገሮች ምንድናቸው? ሐሙስለት በተወሰነ መልኩ ለእናንተ ለአድማጮቻችን ያሳውቀናል። ግን ከዛም የተሻለ ያልሰማቸው ነገሮች ስላሉ ምንድናቸው እነሱን ያው አብዲ እንደተለመደው ይነግረናል። ሽምንቲ ሰላም ነው ግን እግዚአብሔር ይመስገን በሰላም መጣል። አይ ምን ነው አይ አቆሃን ያኔ የምትወጣ ተስልም ነበርና ነው እሁዱን ነው እሁዱን እሁዱ እስኪ ንገራቸው። ጥሩ እንግዲህ ምናልባት እንግዲህ ከራስ ቢጀምር ነው ለራስ ቆርሱ የሚባለውን ተረት እንደማተረትብኝ ተስፋ አደርጋለሁ። ችግር የለም። ጥሩ እንግዲህ ባለፈው አርብ እንግዲህ አብዲ ልጅ አግኝቷል ማለት ነው። ቴክስት ደርሶኛል ኮንግራቹሌሽን። እንግዲህ አብዲ አራተኛ ልጁን ወይም ደግሞ ሁለተኛ ወንድ ልጁን አግኝቷል ማለት ነው። ይሄ በጣም እንግዲህ እርቅ ማደስ እንግዲህ አንድ ሲፈጠር አዲስ ነገር ይሄ ነው። እንዳሳራቂ አግኝተናል ማለት ነው። እንዳሳራቂ አግኝተናል። ስለዚህ ሌላ ሁለተኛው ባለፈው እንግዲህ ሐሙስ ዕለት ተናግረን እንደነበረው እንግዲህ የፕሮግራማችን ሲነር ሳይኮሎጂስት የቀድሞ ወይዘሮ ትግስት ያሁን ደግሞ ወይዘሮ ትግስት እንግዲህ የጋብቻ ስነ ስርዓቷን በ ራድሰን ብሉ ሆቴል ያው በርካታ ቤተሰቦቿ አድናቂዎቿ የርቅ ማዕድ ቲም እና እንደዚሁም ደግሞ በርካታ የዚህ የርቅ ማዕድ ላይ እንግዳ ሆኖ ቀርቦ የነበሩ እንግዶቻችን በሙሉ በተገኙበት እንግዲህ በጣም በደመቀ ሁኔታ የጋብቻ ስነ ስርዓቷ በራዲሰን ብሉ ሆቴል ተፈጽሟልና እንኳን ለዚህ ቀን አበቃሽ እንላት እንወዳለን ማለት ነው። እንግዲህ ግርም ድንቅ ክስተቶች የነበሩ እነዚህ ነገሮች ናቸው። ግን በጣም እጅግ በጣም ደስ የሚል ሰርግ ነበር። በርካታ የዚህ ስፖንሰሮቻችን ነበሩ፣ የስራ አጋሮቻችን ነበሩ። በተለይ ደግሞ እዚህ እርቅ ማዕድ ላይ ገብተው እንግዳ የነበሩ ከዛ በኋላ ካውንስል የሚጨርሱ አሁን በጥሩ ሁኔታ ላይ የሚነበሩ ሰዎች ደግሞ ይሄንንም ደስታ ደግሞ አብረው እዛ ሰዓት ላይ ያ ሁሉንም ባይሆን ግን የተወሰኑት አብረው ተቋድሰውናልና በጣም ደስኞች ነበሩ። እነሱም ምንቲ ዲጂን እንግዲህ ብዙ ሰዎች በሬዲዮ ላይ በሚሰጠው የስነልቦና ሐሳብ ትንተናዎች ምናምን የሚያውቋትና እንደውም አንዳንድ ሰዎች በቃ ድምጿ ይጣፍጣል ይላሉ፣ እስክሪብቶና ወረቀት ይዘን ነው ምን ሰማት ይላሉ። እኔ ግን በአይኔ ራድሰን ብሉ በነበረው የሰርጓ ስነ ስርዓት ላይ ያየሁት ነገር ምንድነው ከማውራት ውጪ ከመተንተን ውጪ ዳንስን በደንብ እንደምትችል። አዎ አሱ በጣም ሌላኛው ታለንቷ ነበር ማለት ነው። ምናልባት እንግዲህ ለፊት አዎ ምናልባት እንግዲህ ሳይኮሎጂስት ባትሆን ኖሮ
እንግዲህ ስቴጅ ላይ ነበር ቲጅን ላይት የነበረው ማለት ነው። በጣም ደስ የሚል ነበር። ለእንግዲህ ለወዳጅ ዘመዶቿ ለቤተሰቦቿ እንደዚሁም ለአድናቂዎቿ ለአድማጮቿም ጭምር መልካም ጋብቻ እንዲሆንላቸው ሁሉም ተመኝቷል። እንግዲህ እንኳን አደረሰሽ እንኳን ደስ አለሽ ማለት ለምትፈልጉ ከዚህ ሰዓት ጀምሮ በስልክ መስመሮቻችን ላይ መደወል ትችላላችሁ። ሁላችሁንም እጅግ በጣም እናመሰግናለን። ኒየር ቀማድ ፕሮግራማችን ተጀምሯል። መልክቶቻቸውን ይላኩልን። ጥሩ። ዛሬ በጣም ወቅታዊም ነው ብያስባለሁ። ይዘን የመጣነው ርዕስ ከዚህ ከሱስ ጋር ተያይዞ ከተለያዩ ሱሶች ስንል በጣም በርካታ ያሉ ነገሮች ናቸው። ሱስን ሊያጠቃልሉ የሚችሉ ነገሮች እዚህ ስቱዲዮ የሚገኙት ኤፍሬም እና ጴጥሮስ በዚህ ላይ አዲክሽን ላይ ሱስ ላይ በጣም ረጅም ጊዜ ሰፊ ጊዜ ሰሩ ባለሙያዎች ናቸው። ከፍተኛ ባለሙያዎች ናቸው። ከዛ ውጪ ደግሞ አቢሴሎም ጴጥሮስን እንደዚሁ ከዋሽንግተን ዲሲ ጋብዘናል። እዚህ ስቱዲዮ ተገኝቷል። የዚህ አንድ አካል የዚህም ተጎጂም የነበረ ሰው ነው። አሁን ግን ከዚህ ወጥቶ እንደገና ማህበረሰቡን የኢትዮጵያን ኮሚኒቲ በማገልገል ላይ የሚገኝ ነው። እንደገና እዚህ ሀገር ቤት ብዙ ስራዎች መሰራት አለባቸው የሚል ሐሳብን ይዞ ነው የመጣው። ምንድነው ሱስ ምንድነው? በርግጥ ሱስ አለ ወይ ከሚል ከመጀመሪያው ትንተና ተነስተን ነው ምን ያጠቃልላል የሚለውን ጭምር እንዴት ወደ ሱስ ደረጃ ሊያድግ ይችላል አንድ ነገር እነዚህ በደንብ በስፋት እና ያለን እንነጋገራለን። ሐሳባችሁን እናንተ በስልክ መስመሮቻችን ላይ መስጠት ትችላላችሁ። አብዱላኪም ኑሪ እናንተን ሐሳብ ይቀበላል። ሁላችሁንም እንኳን በደህና መጣችሁ። ምን ወደም ጸለም እንዴ? አይ እንኳን በደህና መጣችሁ ስል ዝም አላችሁኝና ደነገጥኩ። ሰው የለም እንዴ ብዬ ወንድነ ጥያን ለማብረን ስለሆነ ምን መጣውልኝ ማለት ነው። አዎ ሰው እንዳል አድማጮቻችን እንዲያቁ ነው። አሁን በምን በገባ ደስ ይለኛል በምን ብንነጋገር ይሄ የተለያዩ ሐሳቦችን ለመሰንዘር ብዙ ሰዎችን በዚህ ላይ የጋራ መስማማት እንዲኖራቸው ግንዛቤያችንም ሁሉንም ሰው ያማከለ እንዲሆን ነው ይሄንን ጥያቄ እንደ መግቢያ የወሰድኩት። ሁሉም ሰው ለምሳሌ ሻይን በተደጋጋሚ ብንጠጣው የሆነ ነገርን በተደጋጋሚ ብናደርገው እየወሰድን ከሆነ ሁሉም አይነት ነገር ጎጂ ነው ልንል አንችልም። እና ሱስን የሚያስይዝ ነገር ሁሉንም ነገር መጠቀም ከቻልን ሱስ የሚያስይዝ ነገር ምንወስድ ከሆነ በተደጋጋሚ በራሱ ሱስ ምንድን ነው? በቃ ተፈጥሯዊ እንደሆነ ማንም ሰው በሱስ ሊጠቃ እንደሚችል ማንም ሰው ሱስ ሊይዘው እንደሚችል የግድ ሰዎች ይሄን ሱስን ከሲጋራ ከአልኮል ነገሮች ብቻ ጋር ሳይሆን ሌሎችም ተጨማሪ የሱስ ትርጉሞች እንዳሉት ለማሳየት ፈልጎ ይመስለኛል ይህንን የመከራከሪያ ነጥብ የሚያነሱት። ሱስ የሚያስይዝ ነገር የለም ወደሚለው እሱ ያስማማናል መጀመሪያ። እውነት ነው ማለት ሁሉም ሰው ለሱስ ተጋላጭ ለየትኛውም አይነት ሱስ ማለት ነው። ስለዚህ ለምሳሌ በጣም ብዙ ሰዎች ቡና ይጠጣሉ እና ቡና ካላገኙ ይሰማቸው ስሜት እናቀዋል። ግን አተኩረን ማውራት ያለብን ያው ስለ ሱስ አሁን በጣም አተኩረን ስናወራ በጣም ውጤታማ የሆነ ውይይት እንዲኖረን የሚያስፈልግ ሆነ እነዚህ ነገሮች አሉ። እነዚህ ሐሳቦች እንዳሉ እናቃለን። ግን የተሻለ ሊያረጋግጥ የሚችለው አሁንኛ ሱስ ብለን ወይም ደግሞ የሱስ ጎጂነት ብለን ስናስብ ሚጎዳቸው ፓርቶች ምንድናቸው ወይም ደግሞ ምን ነገሮችን ነው ሚጎዳው የሚለው ነገር ላይ ማተኩር። አሁን ለምሳሌ አንድ ሰው አካባቢ ላይ ቀደም ብያለሁ ይሆን አካባቢም በጣም በተደጋጋሚ በመሄድ ለዛ አካባቢ ሁሌ የሚሄድ መፈለግ እዛ ቦታ ላይ ከቀረ ደግሞ ደስ ማይሉ አይነት ስሜት መፍጠር እሱ ብቻ እንደሆነ ማሰብ ይኖራል። አካባቢ ሳይቀር እንኳን ለነገሮች ይቀርና ስለዚህ በጣም ብዙ መገለጫዎች ይኖርታል ሱስ። ግን እኛ አተኩረን ማውራት ያለብን እነዚህ ኬሚካሊ ወይም ደግሞ የሆነ በኬሚካል ደረጃ እኛ ውስጥ ተጽዕኖ ፈጥረው እነዛ ነገሮች ለመውጣት የሚያስቸግሩንና ወይም እለተለት ባለው ክንዋኔያችን ላይ ተጽዕኖ በሚፈጥሩ ነገሮች ላይ ለምሳሌ ስራችን፣ ማህበራዊ ግንኙነታችን፣ ትምርታችንና አንድ ሰው ጧት ተነስተው ማታ እስኪተኛ ድረስ ያሉት የየቀን ክንዋኔዎች ላይ ተጽዕኖ የሚፈጥሩበት ነገሮች ላይ ነው ማውራት እንፈልገው ወይም ደግሞ ብናወራ የተሻለ ነገር ልንሰጥ ምን ይችላል። አው አይ እኔ ይገባኛል ሐሳቡ ትንሽ ለመከራከር ስለፈለኩ ነው ካንተም ጋርና አሁን እንደ ቀልድ ምን ያቸው ለምሳሌ ሻይ ሳይጠጣ ትምርቱን መማር መከታተል የማይችል ሰው አለ። ሻይ ከመልመዱ የተነሳ ቡናም ልክ እንደዛው
ተጽኑ ይፈጥራሉና ከትንሽ ነገር ተነስተን ትልቅ ናቸው ወደሚል ነገር በነሄድ የተሻለ ነው የሚል ነገር አለኝ። ጉዳት ካለው ሱስ ከሆነ ሁሉንም ነገር ሊያጠቃልል አይችልም ወይ ነው። ሻይም ቢሆን ቡናም ቢሆን አንድ ነገር ሳናደርግ ሌላ ነገር መከወን ካልቻልን በህይወታችን ላይ ጉዳት የለውም ወይ? ያስ ቢሆን እነሱ ነው ማለት ምን ያክል ይጎዳናል ነው እንጂ ማይጎዳ ነገሮች አሉ ይያልን አይደለም። ምን ያክል ነው ይጎዳል? ለምሳሌ አሁን ስለ ሻይ አንስተላል። ሻይ ቡና አነቃቂ ናቸው እንላለን። ለምሳሌ አንድ ሻይ የሚጠጣ ሰው ዛሬ ሻይ ጠጥቶ ሌላ ጊዜ የሻይ የሚፈልግበትን ልክ መጨመር ወይም ደግሞ ሻይ ብቻ እየጠጣ ማለት ነው። ቡናም እንደዛው አንድ የሚጠጣ ከሆነ አንድ ሲኒ ከሆነ አንድ ነው። ሌላ ጊዜ አንድ ሲኒ የሚሰጠውን ስሜት ለማግኘት ብሎ ወይም ደግሞ አንድ ሲኒ ስሜቱን ስለማያነጋጋ 2 3 4 ይያለ አይደለም ማለት እነዚህ ኮንትሮል ሊሆን አይነት ወይም ደግሞ በደንብ ልንቆጣጥራቸው ምን እንችላቸው አይነት ሱሶች ነው። ለዛ ነው ማህበረሰቡ ላይ እነዚህ ልክ እንደ ሶሻል ሁኔታችንን ማበልጸጊያ ማህበራዊ ግንኙነታችንን ከፍ ማድረጊያ መንገዶች ናቸው እንድንጠቀምባቸው እነዚህ ነገሮች። ግን ትልቆቹ ከሌሎቹ ወይም ደግሞ ሌሎች ብለ እነዚህ ኬሚካል የሆነ ተጽዕኖ ያላቸው ወይም ዲፔንደንስ ያላቸው ሱሶች ብለ ምንጠራቸው ግን በየቀኑ ለምናረገው ነገር ላይ ተጽዕኖ ያላቸው ነገሮች ናቸው። ለምሳሌ አንድ ጥሩ ሰራተኛ ጧት ገብቶ እስከ 5 ሰዓት ፕሮዳክቲቭ ሆኖ ይሰራና ከ5 ሰዓት በኋላ ግን የጫት መፈለግ ስሜቱ ከፍ የሚል ከሆነ ወደ ጫት ቤት ይሄዳል። ወይም ደግሞ ጫት ቤት ከሄደ በኋላ ወይም ከሰዓት ስራ ይገባም ወይም ደግሞ ተመልሶ መጥቶ የሚሰራው ስራ ደግሞ በአንድ ሱስ ተጽዕኖ ውስጥ ሆኖ የሚሰራው ስራ ነው ማለት ነው። አልኮልም እንደዛ። ስለዚህ ነዛ ነገር ለማንሳት ፈልገን ነው እንጂ የትኛው ነገር ለምሳሌ አሁን በጣም በየቀኑ ዲስከሽናችን ላይ ምናነሳው ነገር አለ አይደል? እኔ ማካሮኒ አልበላም እኔ ፓስታ አልበላም ለምን እናም ሲባል እሱም በበላ ራስ የመጨረሻ ጉርሻ እንጀራ እንዲሆን ፈልጋለሁ። ምክንያቱም እንጀራ ካልሆነ እኔም በጣም ነው ወደ እንጀራ እንጀራ ካልሆነ ምንም አይነት ውስጥ የጠባይልም የበላው ያክል አይሰማኝም እንላለና ስለዚህ ለአንድ ነገር ያለን ነገር ነው። ስለዚህ አሁን ይሄን ኤክስፒሪንስ ለዛም አብይሰለም በደም ይነግረን ይመስለኛል ለ20 ምናምን አመት እንጀራ ስትበላ ቆይተ ውጭ ሀገር ስትሄድ የሚሰማ ስሜት አሰው ሊሆን የሚችለው ነገር የለመድከው ነገር ስለሆነ። ስለዚህ እነዚህ ነገሮች አሉ። ግን እነዚህ ነገሮች በሌላ ስንቀይራቸው በደንብ መቀየር ይችላሉ። ግን ደግሞ ጎጂ አይደሉም። እኛ በትኩረት ሰጥተን መወያየት ያለብን ጎጂ ስለሆኑትና የየሰው ፋሚሊ ውስጥ የየሰው የሥራ ክንውን ላይ ኢንፍሉዌንስ ስለሚፈጥሩ ወይም ደግሞ ተጽዕኖ ስለሚፈጥሩ የሱስ አይነቶች ላይ ብናወራ የተሻለ ነገር ማለት ነው። አሁን ሱስን ብዙ ሰዎች ይተረጉሙታል ማለት ሱስ ምንድነው ለሚለው ነገር ትርጓሜ ራሳቸውን ይሰጣሉ። አንድ ጽሑፍ ላይ ምንድነው ያገኘሁት እኔ በመረዳት ችሎታ በስሜት ወይንም በሌላ የስነ ልቦና ሁኔታ ላይ ለውጥ ሊያስከትል የሚችል በተፈጥሮ የሚገኝ ወይንም ሰው ሰራሽ የሆነ ማንኛውንም አይነት ኬሚካል ወይንም ንጥረ ነገር ብሎ ይተረጉማል ሱስ ሚለው። ይሄ ያግባባናል ወይንስ ሌላ ትርጉም ይኖረው? አዎ ሙሉ ለሙሉ በሱስ ውስጥ ሊከሰቱ የሚችሉ ነገሮች አንስተዋቸዋል። ግን በቀላል ለመረዳት ያክል አንድ ሰው ወይም የሆነ ግለሰብ ሱሰኛ ነው ብለን ስንጠራ ምን ነገሮች ያሳያል? ምን ሲሆን ነው ይሄ ሰው ሱሰኛ ብለን ምንጠራው? በቀላሉ አንድ ለሚጠቀምበት ነገር ለማቆም በጣም ሲቸገር ለምሳሌ አሁን ጫት ብዙ ሰው ይቀማል እናቃለን። አልኮል ብዙ ሰው ይጠጣል እናቃለን። ግን ሱሰኛ ነው ብለን ምንጠራው አልኮል ወይም ጫት ለማቆም አቅም ያጣል ሰው። ማቆም ይፈልጋል ማቆም ግን ይቸገራል። አንድ ሁለተኛ ደግሞ ሲያቆም የሚሰማው ስሜት ብስጭት ሊሆን ይችላል መከፋት ሊሆን ይችላል አሉታዊ የሆነ ስሜት የሚሰማው ከሆነ ማቆመው ነገር ላይ። ሶስተኛው ደግሞ እነዚህ ነገሮች ማቆም አቅቶት የስሜቱ ተጎድቶ ይጀምራቸዋል አይደል? ሁሌ ባደረገው ቁጥር ደግሞ የጥፋተኝነት ስሜት የሚሰማው ከሆነ። ሌላኛው ደግሞ በየቀኑ ምንም አይነት ስራ ፕላን ሲያደርግ ጧት ተነስቶ የት ነው ማገኘው ብትለው አይ ሁሌ ፕላኑ ላይ የሚጠቀመው ነገር አለ ወይም ጫት ቅሜ ወይም የሆነ ጠጥቼ ወይም የሆነ ነገር አጭሼ ብሎ ሁሌም ልክ የሆነ ስራ ለመስራት እንደ ቅድመ ሁኔታ የሚያቀርበው ያ ነገር ሲሆን። ስለዚህ ያወራን ያለነው ስለ በሱስን ወይም ደግሞ እነዚህ ቅድመ ያነሳቸው ንጥረ ነገሮችን የሚጠቀሙ ሰዎች ብቻ አይደል ሲጠቀሙ እነዚህ ስሜቶች ስለሚያሳዩ ሰዎች ቅድም ያልኳቸው ለማቆም መቸገር
ሲያቆም ጥሩ ስሜት አለ መስማት ወይም ደግሞ በጣም አሉታዊ የሆነ ስሜት መስማት ሲጠቀማቸው የጥፋተኝነት ስሜት መስማት ሌላኛው ደግሞ በየትኛው ነገር ላይ አይኑን እንዲከፍትለት የሚፈልጉ ያሶስ መጠቀም ብዙ ሰው አይተው ከሆነ በቀላል ለመግለጽ ይሄንም ሲጋራ የሚያጭሱት የመጀመሪያ ስራቸው ጧት ከተነሱ በኋላ ሲጋራ ማጭስ እኛ አይ ኦፕነር እንለዋለን አይን ገላጭ የሆነ ነገር ላይ ሲጠቀሙ ማለት ነው። ስለዚህ በእነዚህ በቀላል ለመረዳት እነዚህ ነገሮች ላይ በየቀኑ በእነዚህ ነገሮች ከሆነ ክንዋኔው ቀኑ የሚውለው ይሄ ሰው ኢየሱስ ችግር አለበት ብለን አስባለን። ግን ኢየሱስ ራሱን የቻለ ደረጃዎች አሉት አይነቶች አሉት እነሱ ማንሳት ካለብን ቀጥለን እንሳለን። ጥሩ አንድ ጥያቄ ላነሳ ነው ማለት ሰዎች በተደጋጋሚ አንድ ነገር ማድረጋቸው ብቻ ሱሰኛ ናቸው ወይንም ሱስ ውስጥ ገብተዋል የሚል አንድምታ ላይ ኖሮ ይችላል ማለት ነው። አሁን ከነገርከኝ ነገር በእንደዚህ ፍሬሞች አሁን ባነሳናቸው ነጥቦች ውስጥ ያልገቡ ሰዎች ግን የሚጠቀሙ ለምሳሌ ጫት የሚቀሙ በተደጋጋሚ ወይንም አልኮል የሚጠጡ ግን ሱስ ውስጥ ያልገቡ ሰዎች ሊኖሩ ይችላሉ ይሆን? ምክንያቱም አድማጮቻችን እኔ ሱስ ውስጥ ነኝ ወይ በርግጥ በሱስ ተይዣለሁ ወይ ለሚለው ጥያቄ መልስ ሊያገኙ የሚችሉት በእነዚህ አሁን ባስቀመጥናቸው ነጥቦች ላይ በመመርኮዝ ብቻ ነው ወይስ አንድ ነገር ተደጋጋሚ ማድረጉ በራሱ ኢየሱስ መገለጫው ሊሆን ይችላል? ስለ ሱስና ወራ ብቻ ሳይሆን ስለየትኛውም ያምሮ ህመምና የስነ ልቦና ችግር ስናነሳ የግለሰብ ልዩነት ይኖራል ሁሌ በግለሰብ ደረጃ የሚታዩት ችግሮች እንደ የግለሰቡ ይለያያል ሁሌ የትኛውም አይነት ነገር ግን ቀደም እንዳነሳ ነው መጀመሪያ ከመጠቀም ነው የሚጀምረው። እነዚህ ሰዎች ቀደም እነዚህ ወይም እነዚህ ስሜት ያላቸው ሰዎች ያልናቸው መጀመሪያ አንድ ቀን በመቃም አንድ ቀን በመጠጣት ከዛ ሁለተኛ ቀን በመድገም ሳምንቱን በማከታተል እያለ ነው የሚያድገው። ስለዚህ የትኛውም አይነት ሰው ላይ ዛሬ ሱስ የለብኝም ማለት ነገ ሱስ አይኖርብኝም ለማለት ምንም አይነት ዋስትና የለውም። ስለዚህ ሁሌም ለዛውም የተለመደው ነገር ምንድነው እኛም ከታካሚዎቻችን ጋር በየጊዜው የሚያገናኘን የመጀመሪያው ካላመነ ወይም ችግር አለብኝ ብሎ ካላሰበ ወደ መፍትሄ መሄድ አይችልም። ስለዚህ ብዙ ጊዜ ለዛውም እኔ ሱሰኛ አይደለሁም ለማለት ቅርብ ይሆናል። በስነልቦና ሳይንስ የራስን መከላከል የሚባል ሐሳብ አለ ወይም ዲፌንስ ሜካኒዝም። ስለዚህ አብዛኛው ሱስ የሚጠቀሙ ሰዎች ወይም ደግሞ ሱስ ላይ ያሉ ሰዎች አብዛኛው የሚጠቀሙበት አንደኛው ነገር የመካድ ምን ነው ወይም ደግሞ ዲኒያል የሚባላል ችግር የለብኝም ብሎ ማሰብ ማለት ነው። ወይም ችግር ቢሆን ራሱ በራስ የሚፈታና ብዙም ያልጎዳይ ነገር ነው። ይሄም የሚለው ግለሰብ ስላልተጎዳ አይደለም ጉዳቱኛ ስላላየን አይደለም እሱም ስላልተገነዘበ አይደለም። መጀመሪያ የሆነ ችግር አለበት ተብለን ማንም ሰው ሲነግረን ከመቀበል ይልቅ መጀመሪያ መከላከል እንመርጣለን አይደል? ከዛ በኋላ በሂደት ነው የተሻለ ነገር እንደምን ሰጠው ሲያውቅ ሲያምነን ነው አይደል ችግሩ ሰው ሊያስረዳን የሚችለው። ስለዚህ የትኛውም ሰው ላይ አሁን እኛን የሚያዳምጠን እኔ ሱሰኛ ነኝ ሱሰኛ አይደለሁም ለሚለው ነገር ላይ እነዚህ ቅድም ያነሳናቸው ሐሳቦች ብቻ ሳይሆን የትኛውም ጫና ከፈጠረበት ሱሱ ወደ ሱስ መንገድ ላይ ነው ወይም ደግሞ በሱስ እየተጎዳ ነው ብሎ ማሰብ ለመፍትሄው ቅርብ እንዲሆን ያደርጋል። እሺ እሺ ስለ ሱስ እናውራ። አሁን ፒተር እየገለጻቸው ነገሮች አሉ በተለይ ሁለት ነገሮች አሉ ሁለት ቢዎች የሚባሉ ነገሮች አሉ ብሬን እና ቢሄቪየር የሚባሉ የአይምሮ ምን ነው አንጎል ውስጥ ያለ አይምሮ የሚባል ፓርት አለ ማይንድ እና ደግሞ ባህሪ አለ ሰዎች የሚያዩት ነገር ማለት ነው። ሰዎች ለምሳሌ ምን አኩርፋል ይሏል ወይም ተበሳጭታል ይሏል ባህሪ ናይተው ቢሄቪየር ናይተው ነው ግን ደግሞ ማይንድ ሴም ብሬን ውስጥ ያለው ነገር ያ ነገር ሊሆን ይችላል ወይ ብቻዬን ተሰምቷል ወይም ደግሞ ሌላ ስሜት ነው ያለው ማለት ነው። ስለዚህ ሁለቱን ነገሮች አሁን በደንብ ስለሱስና ራሱስን ይገልጻሉ ብያስባለሁ። ባህሪን ይቆጣጥሩ አይምሮ ነው ባይተላዩ ባህሪዎቻችን ያዛቸዋል አቁም ይላቸዋል። ለምሳሌ ቲቪን ካሰብን ማታ ላይ ዜና የሚወድ ሰው ዜና ማየት ባህሪ ነው። ስለዚህ ይሄን ዜና ማየት ሲፈልግ አይምሮ ዜና ማየት ፈልግ ያለው ይሏል ለ ሰዓት ላይ አቤት ከብተ ዜና ይይለዋል። ስለዚህ ዜና ለማየት ደግሞ አይምሮ ስላዘዘ ብቻ ዜና አታይም። ስለዚህ ምን ማድረግ አለበት? ሄደ ማብራት አለበት ቲቪውን ወይም ደግሞ ዜና ያለበት ኢትዮጵያ ውስጥ 10 ቻናሎች ካሉ 10 አካባቢ ይኖራሉ አሁን ዜና ያለበትን ቻናል ሄደ መርጠህ መክፈት አለበት። ያ ባህሪ ነው የሚታየው ሰዎች የሚያዩት ነገር ነው። ልክ ዜናው ሲያልቅ ደግሞ ታቆማለህ ማለት ነው። ያም ባህሪ ያስፈልጋል ሄደ ፕሬስ ማድረግ አለበት ፓወር በተኗም ማለት ነው። ስለዚህ አሁን ሱስ የሚያረጋው ምንድነው መሃል ላይ የሚጫወተው ካልን በፊት አይምሮ ባህሪን ያዘው ነበር
ለምሳሌ ሄደ ይሄን ነገር አርግ ይላል ይሄን ነገር ተነሳና ወደ ስራ ሂድ ይላል ስራ በቅቷል ወደ ቤት ተመለስ ይላል ሁለተኛው ቢራ ተድገም ይላል እነዚህኞቹ ጓደኞች የሚጠቀሙት ሰብስታንስ አለ አንድ እጽ አለ ወይ የሚሆን ነገር አለ እነሱ ጋር ትሂድ ይላል አትሄድም አሁን ግን ሱስ መሃል ላይ ሲገባ ግን አዲክሽን ሲገባ ግን እነዚህ ነገሮች ማዘዝ ያቆማል አይምሮክ ወይ ማዘዝ ያቀተዋል ባህሪን ማዘዝ ያቀተዋል ያ ማለት ምንድነው በፊት ኮንትሮል ነበረው ስልጣን ነበረው ባህሪዎቹ ላይ አይምሮ ከሆነ ጊዜ በኋላ ግን ስልጣኑ የሱ አይሆንም ማለት ነው ምክንያቱም ያ አይምሮክ ምን አግኝቷል ደስታን አግኝቷል ብዙ ጊዜ ሱስ ምንድነው ሲባል ሰዎች ሱስ ከሱስ ምናገኘው ፕሌዥር አለ ደስታዎች አሉ። ብዙዎቹ ስሜት ላይ ነው ሱስ የሚጫወተው እንጂ ሐሳብ ላይ አይደለም ብዙ ጊዜ የሚሰራው። ስለዚህ ያ እንደ አንዱ ሱስ የሚሰጥ ደስታ አለ። የደስታ ስሜት አለ። ቀድሜ የተከሳችሁ የሱስ አይነቶች ለምሳሌ በጣም ወደ ከፍታ የሚወስዱ አሉ። መጠጥን ካየህ ወይም ሌሎችን ድራጎች ታያቸው በጣም ሃይፐር አክቲቭ የሚያደርጉዋል ከፍተኛ ደስታ ይሰጣዋል በመንቀሳቀስ ማለት ነው። ሰው እነዚህ የሚፈጥሩት ደስታ አይምሮ ይለምደውና ይፈልገዋል። ሲፈልገው ደግሞ ከዚህ በፊት ለምሳሌ ሲጋራውን አታጭሳት ትግዛ ካለ በፊት ታረግ ነበር ሲያዝ ማለት ነው። አሁን ግን አትችልም ምክንያቱም ያን ደስታ ትፈልገዋል ያን ደስታ ደግሞ አይምሮ ለምዶታል ማለት ነው። ስለዚህ ከሆነ ጊዜ በኋላ ሰዎች ካያቸው ይሄ ሰው እንዴት ነው ስራውን ሲሰራ ጥሩ ነው ማዘዝ ይችላል አይምሮ ሌሎች ባህሪዎችን ማዘዝ ይችላል ከሆነ ጊዜ በኋላ ግን እዛ አዲክሽን ላይ ቀደም ፒተር የተከሳቸው ሰብስታንሶች ላይ ማዘዝ አይችልም ማለት ነው። ራሱ አይምሮ ባህሪዎቹ ማዘዝ አይችልም። ስለዚህ ድንገት ተነስተው ሄዶ ሲጋራም ሲገዛ ሊሆን ይችላል ወይም እነዛን ጓደኞቹን ጆይን ሊያደርግ ይችላል ወይም ጠዋት ተነስቶ እነዛን ፍላጎቶች ማሳየት ይጀምራል ማለት ነው። ስለዚህ ሱስ መጀመሪያ ሰሞን ላይ የሚያሳያቸው ባህሪዎች ደስታ ናቸው። እነዛን ደስታዎች ደግሞ አይምሮ በጣም ስለሚፈልጋቸው ባህሪ ማዘዝ ያቆምና አንተ ማትፈልጋቸው ነገሮች ውስጥ ትገባለ ማለት ነው። ከዛ ቀጥሎ የሚመስለኝ ሁለተኛው ደረጃ የሚመስለኝ ማቆም በጣም ትልቅ ፒተር ከተናገራቸው ውስጥ ብዙ ሰዎች መብራራት ያለበት ብዬ የማስበው ማቆም ትፈልጋለህ ግን ማቆም አትችልም። ከሰኞ ጀምሮ ይሄንን ባህሪን ማቆም ፈልጋለሁ የምትለው ነገር አለ። ያ ማን ነው የሚለው ባህሪ ካለ አይምሮ ነው የሚለው ግን ባህሪ ማቆም አይችልም። ቢሄቪየር ሄዶ ያደርገዋል መልሶ ያደርገዋል። ስለዚህ ሰዎች ከዲናይል በኋላ የምታዩ ከመካድ በኋላ አይኔ ሱስ የለብኝም ስፈልግ ብቻ ነው ማረገው በሳምንት አንዴ ብቻ ነው ማረገው ስናደድ ብቻ አመጣው ሚስቴክ አበሳጨችኝ ብቻ ነው እኔ ወደ መጠጥ ቤት ጎራም ብለው ጓደኞቼ ከደወሉ ብቻ ነው የሚለው ዲፌንድ የምታረገበት ራስ የምትከላከልበት ነው። የኔም ጥያቄ አንዱ የነበረው ሰዎች ለምን ራሳቸው የሚከላከሉት አይምሮ ካሁንም ሱስ መሆኑን መቀበል አይፈልግም። እኔ ሱስ መሆኔ መቀበል አልፈልግም ምክንያቱም ማልፈልገው ባህሪ ስለሆነ ቀደም እንዳልኩ ማለት ነው። ስለዚህ ምንድነው ማረገው በከላከላለው ራሴ ምን ብዬ ሱስ አይደለውኝም ይሄ ሁሉም ሰው የሚያረጋው ነው። ለምሳሌ ድሪንኪንግ ስናወራ ስለመጠጥ ስናወራ ሶሻል ድሪንኪንግ ወይ ደግሞ በማህበር ምን ተጣጣው ነገር ነው እንጂ እኔ ብቻዬን አልጠጣም ጓደኞቼ ጋር ነው። ጓደኞቼ ምን ያህል ነው ታዲያ የሚጠጡት መቼ የሚጠጡት ከጓደኞቼ ጋር በየቀኑ መጠጣ ከሆነ በየቀኑ 5-6 ቢራ መጠጣ ከሆነ ጥያቄ ውስጥ ልንገባ እንችላለን ሱስ የለብኝም ብዬ መከራከር ከሆነ ማለት ነው። ስለዚህ ይሄኛው የማቆም ፍላጎትና የማቆም ማቃት ማለት ነው። ከዛ በኋላ ውጤቱን ሳታስብ ማድረግ ደግሞ ሌላው ትልቁ ኢየሱስ መገለጫ ነው። ያ ማለት ምንድነው ሳምሽ ስለውጤቱ አልጨነቅም ቢራ ይዤ ሳምሽ ማለት ነው። ጧት ተነስቼ መጠጥ ስጀምር ስለውጤቱ አልጨነቅም ምን እንደሚያመጣብኝ። 5 ሰዓት ላይ ከቀኑ 5 ሰዓት ላይ ስራ አለኝ በዛ ሰዓት ላይ ስራ ቦታ ባልገኝ ውጤት አለ ኮንሲኩዌንስ አለ ከስራ መባረር ሊሆን ይችላል ደመቀጣት ሊሆን ይችላል ቤተሰቤ ላይ ከፍተኛ ኢኮኖሚ ችግር ሊመጣ ይችላል። እነዚህ ማሰብ አልፈልግም ስለውጤቱ ማሰብ አልፈልግም። ምንድነው የምፈልገው ያንን ደስታ ያንን ፕሌዥር ማግኘት ነው በዛ ሰዓት ላይና ሰዎች ስለውጤቱ ማሰብም ሲያቆሙ ማለት ነውና ያንን ኦብጀክት ወይም ደግሞ ያንን ሰብስታንስ መጠቀም ሲጀምሩ አሁንም ሱስ ለመኖሩ ምልክቶች ሊሆኑ ይችላሉ ማለት ነው። አንድ ጥያቄ አለኝ በደንብ ምናልባት መብራራት አለበት ብዬ ማሰበው ይሄ አሁን ቅድም ከባህሪ ከቢሄቪየር ጋር አንድ ላይ ከድራግ አዲክሽን እና ቢሄቪየራል አዲክሽን ይሄ ምንድነው ልዩነቱ? የባህሪ አዲክሽን አለው ሱስ አለው የድራግ አዲክሽን ምን ነው ልዩነትና አንድነታቸው? ባህሪ መቆጣጠር ራስን መቆጣጠር አለመቻል እንዴት ይመጣል? ራስን መቆጣጠር ማችልበት አንዱ ምክንያት ያው ራስን እንድትቆጣጠር የሚያደርግስ እጅ ራስን አይቆጣጠር ከአይምሮ በሚደርሰው መልእክት ነው። ኢየሱስ ገብቶ ያንን ኦብጀክት አውጥቶ ወደ ሚጨስ ከሆነ ወደ ሚጨስበት ወደ አፍ ሚሸተት ከሆነ ወደ አፍንጫ ሚታይ ከሆነ ወደ አይን እንደዛ የምታረገው። አብዛኞቹ ግን አይ ቲንክ በአፍና በአፍንጫ የሚወሰዱ ስለሆኑ የሱስ አይነቶች ወደ እነዚህ ቦታዎች እጅ በቀጥታ ሄዶ አይወስድም። ወይም ከኪስ እጅ ብር አውጥታ አትገዛም ወይም ደግሞ በእግር ሄደን ሰዎችን አታገኛቸውም። አይምሮ ያዛል። በፊት ያዝ ነበር አትሂድ አሁን ልክ አይደለም ይሄን ማድረግ ባለፈው ሳምንት አድርገዋል አሁን ዛሬ የምታደርገው ከሆነ ኮንሲኩዌንስ አለው ውጤት አለው ጥሩ ያልሆነ ውጤት አለው ይላል።
ከሆነ ጊዜ በኋላ ግን እነዚህ ነገሮች በጣም በተረጋጋሚ ያደረካቸው ደስታም እየፈጠሩልህ ወይም ደግሞ ደስታ መፍጠር ብቻ ሳይሆን ደግሞ ከሆነ ከመትፈራው ነገር መደበቅ ከመትፈልገው ነገር እውነታ ሊሆን ይችላል፣ ለምሳሌ ፋክት ሊሆን ይችላል፣ ቤት ውስጥ የሚያጋጥም ቀውስ ሊሆን ይችላል፣ በግል ህይወት የተፈጠረ ቀውስ ሊሆን ይችላል። ከዚህ ቀውስ ለሆነ ጊዜ ያህል የሚደብቅህ ከሆነ መደበቂያ ከፈጠረልህ ተደብቆህም ደግሞ ደስታን ሰማው የሚሰጥህ ከሆነ ወይ በፊት ከነበረው ችግር ሰማው የሚያሻሽልህ ከሆነ ለዛች ሞመንት ማለት ነው፣ ለዛች ጊዜያችን ያቺን ሺፍት የሚሰጥህ ከሆነ ሺፍት ነው የሚያደርግልህ ማለት ወደ አይ ቲንክ አዲክሽን ለሱስ ላይ ስንመጣ ሪያሊቲውን አለን ከሪያሊቲ ከእውነታው ዓለም ወጥተህ የሆነች ለሆነች ሰዓት ያህል ሌላ ዓለም ውስጥ የመግባት ይሰጣል። ያ ፖቴንሻል አለው የማንክደው ነገር ማለት ነው። ያንን ሲሰጥ ደግሞ ያንን በተረጋጋሚ ደግሞ የምታደርገው ከሆነ እውነታው መጋፈጥ አቅቶ ብዙ ጊዜ በእኛ አሁን ወደ ፖስት ሪቲ ስንመጣ ብዙ ሰዎች ምናልባት ወደ አዲክሽን የሚገቡበት አንዱ ሪዝን ክራይሲስ የበዛበት ሪሌሽንሽፕ ነው። ግንኙነታቸው ከራሳቸው ጋር ሊሆን ይችላል፣ ከትዳር አጋር ጋር ሊሆን ይችላል። የሚፈጥሩት ግንኙነት ላይ እነሱ ያልፈለጉት እውነታ ይፈጠራል። ለምሳሌ ከዚህ በፊት አውርተናል ቺቲንግ የምንለው ባህሪ ወይ ቤት ውስጥ የሚሰማቸው ነገሮች ወይም ደግሞ ልጆቹን እሱ በፈለጋቸው መንገድ ካልሆነ የሚፈልገው ሪስፔክት የማይሰጡት ከሆነ በጊዜ ሲገባ ቤት ውስጥ እሱ ጥሩ ትሪትመንት የማያገኝ ከሆነ ስለዚህ ምንድን ነው ሊያደርግ የሚችለው? ጓደኞቹ የሚውሉበት ቦታ ደግሞ የተለያየ ሊሆን ይችላል፣ ወይም ብቻውን ሊሆን ይችላል። እቺን ሰዓት ነው የምትለምዳት። መጀመሪያ ባህሪ ነው። ከዛ በኋላ ግን ቅድም እንዳለው ያለ እሱ ደስታ ማግኘት አትችልም። ከሆነ ጊዜ በኋላ ከደስታ ማልፈ ደግሞ ዴይሊ ሩቲን የሚባሉ አሉ። የቀን ተቀል በፊት ሱሱ ሳይኖር በፊት የምታረጋቸው ሁለት ሰዓት ላይ ስራ መግባት፣ አለቃን አስፈቅደ መውጣት፣ ስራዎችን በአግባቡ ሰሚት ማድረግ፣ የተለያዩ ነገሮች አሉ። ዴይሊ ሩቲን ምሳ ሰዓትን አክብረ መብላት፣ በፊት የምደውል ከሆነ ቤተሰቦች ጋር ደውለ መጠየቅ፣ ማህበራዊ ጉዳዮች ጋር የምትሄድ ከሆነ ሄደ መጠየቅ፣ ሰርግ መድረስ። እነዚህ ማህበራዊ ህይወቶች አሉ፣ ዴይሊ ሩቲኖች አሉ። በሰዓት የተመደቡና የሆነ የምትታወቅበት ነገሮች አሉ። ለምሳሌ አንተ በአዲክሽን ምክንያት 7 ሰዓት ላይ ሳትመጣ ስቀር ማለት ነው። 7 ሰዓት ላይ የኢትዮጵያ ህዝብ የዓለም ህዝብ ይጠብቃል ይህን ሬዲዮ ሚሾ የሚያቅሰው ቢኮዝ ኦፍ አዲክሽን በዛ ባህሪ ምክንያት እቺን ሰዓት ሚት ማድረግ ሲከብድ ማለት ነው። በጣም ሲከብድ እና ኮንሲኩዌንሱ ማሰብ አትፈልግም። 7 ሰዓት ብቀር ምን ይፈጠራል ብለህ ማሰብ አትፈልግም። በዛ ሰዓት ላይ የምትፈልጋት ግራቲፊኬሽን አለች፣ ሰው እሷ ማሟላ ስትፈልግ ማለት ነው። ብሬን የዛን ጊዜ አይምሮ 7 ሰዓት እዚህ መግባት እንዳለብህ ይነግርሃል፣ ግን ማዘዝ ያቅተዋል። ምክንያቱም ማዘዝ የሚችለው ምንድን ነው? ሰውነቶች ያንን አዲክሽን ይፈልገዋል፣ 7 ሰዓት ለመግባት ራሱ ማለት ነው። እና ከሆነ ጊዜ በኋላ ፕሌዥር ወይም ደስታው ይቀርና ደስታውን ብቻ ሳይሆን ጤነኛ ህይወትን ለማሳካት ራሱ እነዛን ሰብስታንሶች መጠቀም አለብ፣ ኖርማል ሩቲንን ለማስቀጠል ማለት ነው። እና አንተ እንደዛ የምታደርግ አይመስለኝም፣ እስቀልድ ነው። ግን እነዚህ ነገሮች ሲምፕተሞቹ ናቸው። ያው ፒተር እንዳለው የተለያዩ ደረጃዎች አሉ። ደረጃዎቹ በአንዴ እዚህ ጋር አደርስም፣ በአንዴ ስለማደርስም ነው ብዙ ጊዜ ዲና የምናደርገው። ብዙ ሰዎች ከታመሙ በኋላ በሚታይ መልኩ ሲታመሙና በተለይ ደግሞ ፊዚካሊ ወይም በአካላዊ ሁኔታ ሱሱ መታየት ሲጀምር ነው። ታመሙ፣ ሱሰኛ ሆነ፣ የመጠጥ ሱስ አለበት። ለምሳሌ የሚንቀጠቀጡ ሰዎች ከሆነ ጊዜ በኋላ ልክ መንቀጥቀጡ ደረጃ ሲደርሱ እሱ የመጠጥ ሱስ አለበት፣ እኔም የመጠጥ ሱስ አለብኝ ብዬ ራሴን ማመን ጀምራለሁ። እና ግን ደረጃዎች አሉት። በጣም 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 መለየት ያለብን ደረጃዎች አሉት። እነዚህን ደረጃዎች ምናልባት ስናወራ በደንብ ክሊር ሆናል ብዬ አስባለሁ። መልካም። እሺ ፒተር፣ ሁለት ቢዎች ምናምን ላለው ነገር ላይ በቀላሉ ሰዎች እንዲሰሩት ለማድረግ ወደ ሌሎች እነዚህ ጎጂ ወደምንላቸው ሱሶች ውስጥ ባንገባ በቡና ቢያንስ ማየት እንችላለን። ለምሳሌ አሁን በጣም ብዙ ሰው በየቀኑ ቡና ይጠጣል። በየቀኑ ቡና መጠጣት ብቻ ሳይሆን በቀን ከአንድ ጊዜ በላይ ሊጠጣ ይችላል። ቡና አነቃቂ ስለሆነ ለብሬናችን ላይ ካፌን አላል የካፌን ተጽዕኖ ይፈጥራል ውስጣችን። ይሄ ማለት ብሬናችን ላይ የሚፈጠረው ኬሚካል የሆነ ተጽዕኖ። ስለዚህ ቡና ባልጠጣ ራሴን ያመኛል። ራስ ምታቱ የሚያመጣው አንደኛው ቢ ነው፣ ያ ብሬን ያለ ይቀጥልና፣ ግን ቡና ባለመጠጣት ምክንያት ራሴን ስላመመኝ ምነጫነጭ ሆነ። አሁን ቢሄቨሩ ይመጣል ማለት ነው፣ ባህሪው ይመጣል። ስለዚህ የትኛው አይነት ሱስ በዚህ ነገር ውስጥ አስገብተን ማየት እንችላለን። ስለዚህ ኬሚካል ነው የምንወስደው። ኬሚካሉ ብሬናችን ላይ ተጽዕኖ ያመጣል። ስለዚህ ብሬኑ ተጽዕኖ ውስጥ ይወድቃል ማለት ነው። እሱን ሳናገኝ ስንቀር ደግሞ የምናረጋቸው ነገሮች ወይም ደግሞ እሱ ስለተሰማን መልሰን ያ ነገር ማግኘት የምናደርገው ጥረት ይሄ ነገር እንዲሆን ያደርገዋል። እና ለዛም ሁለት አንድ ሶስት ስቴጆች አሉት። ለምሳሌ አሁን የትኛው ነገር ላይ የሆነ የምንጠቀመው ነገር
መሻት እንጀምራለን አይደል? መፈለግ መፈለግ ብቻ ሳይሆን የፈለግነው ነገር ለማግኘት እንደገና ጥረት እናደርጋለን። ከዛ እንደገና ደግሞ እናገኘዋለን ይሄ አግኝተን መጠቀም ውስጥ እናስገባዋለንና ስለዚህ እነዚህ ስቴጆች ሁሉም እየተከተለ ስለሚሄድ የትኛው ማይነት ነገር ላይ በዚህ ነገር ላይ ማየት እንችላለን። መልካም እንግዲህ ኢየሱስ ማህበራዊ ስነ ልቦናዊ ቀውስ እስከምን ድረስ ነው እንዴትስ ከሶስት ተጽኖ መላቀቅ ይችላል? ዛሬ እስከ 9 ሰዓት ድረስ እዚህ ስቱዲዮ የጋበዝናቸው ባለሙያዎችና ከአቢሴሎም ጴጥሮስ ጋር እንግዲህ እየተወያየን እየተነጋገርን አብረን እንቆያለን። ተመልሰን መተናል። አጋሮቻችንን እጅግ በጣም እናመሰግናለን። እንግዲህ ዛሬ ያወራን ባለነው ርዕሰ ጉዳይ ላይ በርከት ያሉ አስተያየቶች እየመጡ ነው፣ ጥያቄዎችም እየመጡ ነው፣ ስልኮችም እንደዚሁ ያለማቋረጥ እየተደወሉ ነው። ምናልባት ዛሬ የተወሰነውን መልእክት ነው ለእናንተ ምናስተላልፈው። በቀጣይ የሚኖሩን ፕሮግራሞች ይኑም ይኖራሉ። አብዲ ጥያቄዎችን ይዘመታል። ምንት እንግዲህ በጣም ብዙ ጥያቄዎች ነው ከአድማጮቻችን እየመጡ ያሉት እና የተወሰኑትን ጥያቄዎች ብቻ ነው አሁን መርጬ ጋር የመጣሁት። ግን አሁን ይሄ አንደኛ የምጠይቅ ጥያቄ ያው ባለፈው ሳምንት በስልክ ቁጥር ነግረን ነበርና ጥያቄዎች እንደመጡልንና በዛን ሰዓት መጡ የነበረ ጥያቄ ነውና ነገር ግን በዛሬው ዕለት ያው ቢመለስ ይሻላል ብዬ ነው እንግዲህ አንዱን ጥያቄ የመጣሁት። ይሄ አድማጮች ምንድን ያሉ ምንት እኔ በሱስ ውስጥ ነው ያለሁት አለ። በተለይ ከጫት ጋር በተገናኘም ሱስ ውስጥ ያለሁት እና ኢየሱስ በጣም እጅግ በጣም ለረጅም ዓመት አብሮኝ ነው የኖረው። አሁን ወደ ትዳር ህይወት ውስጥ ገብቻለሁ። ወደ ትዳር ውስጥ ሲወጣ ይሄንን የሱሰኝነት ለባለቤቴ ደብቄያት ነው የገባሁት። ለባለቤቱ ደብቋት ሲገባ እዚህ ሱስ እዚህ ትዳር ውስጥ በጊዜ ሂደት አሳውቃታለሁ ብሎ ነው እንጂ በጊዜ ሂደት እተዋለሁ ብሎ አይደለም። ማለት የመተው እቅዱም ሐሳቡም የለውም። እንደ አድማጫችን እንደ መልእክቱ ነው ማለት እንግዲህ። ስለዚህ በጊዜ ሂደት ከባለቤቱ ጋር አብሮ እየኖረ ያለው በተለያየ አጋጣሚዎች የሱን ስሜት ሲረዳ ፍተኛ የሆነ ለዚህ አዲክት ለሚያደርጉ ሰዎች ጽንፍ ድረስ ይሄደ ጥላቻ ነው ያላት። ስለዚህ በዚህ ስሜት ውስጥ ሆኖ ይሄን ነገር ለሚሱ ለማሳወቅ አቅሙን ያጣሁታል። ሁለተኛ ነገር ደግሞ ይሄን ነገር ማለት እየዋሸሁኝ እስከ መቼ ድረስም ሳብሬ የምኖረው አንድ የሆነ ወቅት ላይ ይሄ ነገር ቢታወቅ ባለቤቴ ልገምት የምችለው በርካታ ነገሮች እየዋሸዋት እንደሆነ ነው። ነገር ግን በህይወቴ ውስጥ ብቻኛ የዋሸሁት ነገር ቢኖር ይሄ ብቻ ነው አለ። የሶስት ልጆች አባት ነው። ይሄ ሰውዬ ከአጻጻፍኳን እና ነገሮች እንደምትረዳው ምናልባት ያው የተማርከም ብሎ ማህበረሰብ ውስጥ የወጣ ይመስላል። ምክንያቱም ያው ከአንዳንድ መገመገማቸው ነገሮች ስለሚኖርና ምንድነው ማድረግ የሚኖርብኝ ነው። ነገር ግን እዚህ አድማጫችን ምክንያቱም እንደሆነ ባላቅም እንዴት ከሱ መውጣት እችላለሁ ሳይሆን እየጠየቀኝ ነበር። ወደም እየጠያቂው አገላለጽ እንዴት አርጌ ከሱሴ ጋር ባለቤቴን አሳውቄ ልጆቼ ሱሰኛ እንደሆነ ሳውቁ መኖር እችላለሁ ነው። ባለሙያዎች ግን ይህን ትመክራላችሁ ወይ ነው እንግዲህ ጥያቄው። አንዱ ጥያቄ ይሄ ምናልባት እንግዲህ ፒተር ያው አብራችሁ ሌላችሁን ጥያቄዎች ልትመልሱ። ሌላው ምንድነው ሰው የዚህ አንድ ግሩፕ አባል ነበርኩኝ አለች አንድ ሴት ልጅ። ይሄን ደግሞ በስልክ ነው ያገኘሁትና ምንድነው እዚህ ግሩፕ ውስጥ በተለያየ የሥራ ሁኔታ ላይ ተመሳሳይ በሆነ የትምህርት ደረጃ ላይ ያሉ ሰዎች ግሩፕ ነው አለች። እድሜያችን ከ30 ዓመት በላይ እስከ 45 በሚሆን ግሩፕ ነው እና እዚህ ግሩፕ ውስጥ አብዛኛው የተሰባሰበው ሰው በዚህ በጫት በመቃም ሲጋራ በማጤስና ሺሻ በመጠቀም ሱስ ውስጥ ነው ያለ ነው። በሚቀርብ ሁኔታ እዚህ ግሩፕ ውስጥ ከዚህ ሱስ ውጪ ሌላ ነገር የለም ነው መትሎች አርማታችን። እዚህ ግሩፕ ውስጥ ያሉ ሰዎች አብዛኞቻችን በትዳር ህይወት ውስጥ ያለን ነገር እቺ ሴት አሁን መትለው በራሴ ምንሽ አንድ ጊዜ አሁን ከጊዜ በኋላ በፈጠርኩት ለሃይማኖት በፈጠርኩት ቅርብ ቁርኝት ከዚህ ግሩፕ ውስጥ ወጥቻለሁ። ያ ግሩፕ ውስጥ ግን አብሮ እንደቀጠለ ነው። አንደኛ ሁሉም በሚባል ሁኔታ በትዳር ህይወት ውስጥ ያሉ ሰዎች ናቸው። የትዳር አጋሮቻቸው እንኳን የሚሶቻቸውን ይሄን ነው ሁሉ የሚያውቁት አይደለም። እዛ ቤት ነው የሚመጣበት ሰዓት ራሱ ለዚህ ግሩፕ የተዘጋጁ ሰዎች ናቸው። ልብሳችን እንቀየረን ይሄን ነገር ምናደርግ የሚደረገው ነገር በሙሉ አድርገን ከዛ ቤት የምንወጣበት ሰዓት ወደ ቤት ስንሄድ ወደ ልጆቻችን ስንቀር ወደ ባሎቻችን ስንሄድ አንዳንድ ጊዜ ይዘን የምንሄደው ጠረን እንዳይኖር በሙሉ ከዛ በኋላ መጠቀም ያለብን የተለያየ አይነት ኮስሜቲኮችን ተጠቅመን ነው የምንሄደው አሉ። ኢቭን እዛ ግሩፕ ውስጥ የምንመለከትበት ሰዓት ራሱ የሆነ የተማረ ሰው የሚወራው አንዳንድ ጊዜ ስለ ሀገር ሊሆን ይችላል፣ ስለ ፖለቲካ ሆነ ስለ ትምህርት ሊሆን ይችላል። ከዛ ውጭ ግን አንዳንድ ጊዜ እንደዚህ ትንሽ ከማህበረሰቡ ጋር የሚጋፈጡ ወይ ደግሞ ያፈነግጡ አይነት ሀሳቦች ራሱ የሚንጸባረቁበት አይደለም። እዛ ጋር ያለውን ሀሳቡን ትወደዋለ፣ እየተደረገ ያለውን ነገር ግን ተጠላው ነው። እና እዚያ ነው ግሩፑን ስ ይህንስ ምን ትሉት አላችሁ? ምናልባት ይህንን ፕሮግራም የሚያዳምጡ ከሆን ደግሞ ለዚህ እዛ ቦታ ላይ ለቀሩት እህቶቼ ስምንት መክሯቸው አላችሁ ነው። ሌላ ምንድነው እሱ ብዙ ጊዜ ትምህርታቸውን እከታተላለሁ። ይህን መልእክት የላከልን የመቀሌ ዩኒቨርሲቲ ተማሪ የሆነ ልጅ ነው። ፕሮግራማችሁን በጣም እከታተለዋለሁ። ግን አንዳንድ ጊዜ በተለይ የምታቀርቡ ፕሮግራም ለእኔ የዚህ የጋን ውስጥ መብራት እየሆነብኝ ነው። ምክንያቱም እዛ ጋር ትነገራላችሁ፣ ግን በጣም በከፍተኛ ሁኔታ ይሄ የአዲክትነት ዩኒቨርሲቲዎች አካባቢ ላይ በጣም በከፍተኛ ሁኔታ ተንሰራፍቶ ነው ያለ። ኢቭን ዩኒቨርሲቲዎች አካባቢ ላይ እንኳን ይሄ የማማከር
ሁኔታው እንኳን በትንሹ አለ መትሉ ሰም የለ በመትል ሁኔታ ነው ያለውና ምናልባት ከዩኒቨርሲቲዎችም ጋር አንዳንድ ጊዜ የሆነ ኮንታክት ፈጥራችሁ እንደዚህ አይነት ግልጋሎት የሚሰጥበትን ሁኔታ ብታደርጉ በተለይ ደግሞ ዛሬ ጋብዛችሁት ባለሙያስ እዚህ አካባቢ ላይ ያለውን ነገር ምናልባት ለመስራት መጥቻለሁ እያለ ነውና ይሄንን ስፖታ ተመልከተዋል ወይ ካልተመለከተው ባክን ቅዱስ ብታስገባልን ብለዋል እንግዲህ ከመቀሌ ደወለልን አድማጫችን እስቲ እነዚህን ጥያቄዎች ይመለሱና ሌሎች ጥያቄዎችን በኋላ እንመለስባቸዋለን እንግዲህ መልካም እንግዲህ ፒተር የተወሰኑትን ጥያቄ እናስተናግድና በቀጥታ ወደ አቤሴሎም ብንሄድ የተሻለ ነው የሚሆነው መልካም የመጀመሪያ ጥያቄ ያቀረበ አድማጫችን ረጅም ጊዜ ቆይቻችሁ ችግር ያለበት ግን ባለቤቱ ሳታቅ ስለተጋቡ እሷን ሳይያሳውቅ ከዚህ ሁኔታ እንዴት መከተል እንዳለበት ወይም ደግሞ ልጆቹን ሳይጎዳ እሷው ጋር በሰላም እንዴት መኖር እንዳለባቸው ነው እኔ ያሳየውና እኔ ማለት ያ ከጥያቄው በጣም ጥሩ ሁኔታ አብዲስ ያቀርበው መረዳት እንደሚቻለው በሁኔታው ተጨንቋል ማለት ባለው ሁኔታ ተጨንቋል ስለዚህ አንደኛው አንድ ነገር ለመቀየር የመጀመሪያ መንገድ ይሄ ችግር ከባለቤቱ ከልጆቹ እስከሚያረጋው እነዚህ ነገሮች በሙሉ አይቀበሉትም ብሎ ማሰብ ነው መጀመሪያ ይሄን ነገር ስለዚህ ሲጨነቅ ወይም ደግሞ እነዚህ ነገሮች ማሰብ ሲጀምር መንቀሳቀስ መጀመሩ ማሳያ ይሄን ነገር መፍታት መፈለጉ ወይም ደግሞ ምን ላርገው ስንል ምንድነው የሚሆነው የሆነ ማረግ ያለብን ነገር እንዳለ መረዳት ማለት ነው እሱ ነገር ለማረግ ጥረት ያደረገ ይመስለኛልና ለማቆም ለምንድነው ቅድ የለው የሚለው ነገር ላይ ለማየት በጣም የተሻለ ነገር ሊሆን የሚችለው ዲቴይል ወይም ደግሞ ብዙ ነገሩን ስለ አድማጫችን ማወቅ ብንችል ለምን እንደሆነ መረዳት እንችላለን ስለዚህ እኔ የምመክረው አቅራቢያ ባሉ ቦታዎች ላይ ባለሙያ ቢያገኝና ከባለሙያ ጋር በደንብ ቢነጋገርበት አንዳንድ ጊዜ ችግሮቻችን ለራሳችን ብቻ እየነገርናቸው ከቆየን ስለምን ሸከማቸው ችግሮች መስሎ አይታዩን ግን ከሌላ ሰው ጋር ማውራት ስንጀምር ችግሮቹ ምን ያክል እኛ ተሸክመናቸው የነበሩ ችግሮች ለኛም ለቤተሰባችንም ደግሞ በአጠቃላይ ደግሞ ለነዚህ አሁን ሶስት ልጆች ላሉት ደግሞ እንዴት ከባድ ሊሆን እንደሚችል መረዳት እንድንችል ስለሚያረጋግል ተነሳሽነት ሊፈጥርለት የሚችለው ባለሙያ ጋር ሄዶ መነጋገር ሲችልና ተነሳሽነት ሲፈጠርለት ደግሞ የተሻለ ነገር ማግኘት ይችላል ግን በሱስ ህክምና ወይም ደግሞ በሱስ አረዳድ የመጀመሪያው ደረጃ ይሄ ነው እንላለን ይሄ ፕሪኮንቴምፕሌሽን እንለዋለን ወይም ደግሞ ለማቆም አለማፍ ደግሞ አልፈልግም ማለት ይሄ መጀመሪያ ግን አሁንም አንድ ነገር ማየት ይችላል በዚህኛው ነገር ላይ አሁን እኛ ነን የነገረን ስለ ችግሩ አይደል ለስለ ችግሩ ማውራት ከጀመረ የሚከተለው መፍትሄ ላይ ከባለሙያ የምታገዝ ይችላል በያስባልና እሱን ማረግ ቢችል የተሻለ ነገር ማግኘት የሚችል ይመስለኛል ሌላኛው ሁለተኛው ላይ ከተማችንስ ካሉት ነገሮች በጣም ብዙ ነገሮች እንሰማለን ስለዚህ ይሄ ያገቡ ሴቶች ብቻ የሚሰበሰቡበት እና ደግሞ ማንንም የሚሰባቸው አባል ማንንም ማያቀበትና እሱን እንዳያቀ ደግሞ እስከመጨረሻ ጥረት ማረጋቸው ነው አንማጫችን የነገረችንና ግን አንድ በጣም ጥሩ ማሳያ ነገር ደግሞ አይቻለሁ ማለት እሷክ ከመንፈሳዊ ቆነ ነገር ጋር ያረጋችሁ ቁርኝት ይሄን ነገር እንድታስቡና ከዚህ ነገር ይሄ ለካትክክል አይደለም ከዚህ መውጣት አለብኝ ብላ እንድታስቡ አርጋታልና ስለነዛ ሰዎች ለማውራት ወይም ደግሞ ስለነዛ ሰዎች ችግራቸው ለመረዳት አንደኛው ነገር እሷ ጥሩ ምሳሌውና መውጣት ከቻለች ከዚህ ይሄንን ነገር ይዛው መውጣት የምትችልበት መንገድ ካሳየቻቸው ሌሎችም ትልቅ መልእክት ሊሆን ይችላል እዛ ቦታ ላይ በየቀኑ ከሚያርጉት በተሻለ ለቤተሰባቸው የሚሰጡት ጊዜ ለልጆቻቸው የሚሰጡት ጊዜ እና ደግሞ ለነሱ የሚሰማቸው የተሻለ ነገር ማድረግ የሚችልበት መንገድ አሳይታለችና የተሻለ ይመስለኛል እሱ ነገር ማድረጉ ስለዚህ እሷ ላይ ብዙ ነገር ቢሰራና እሷ ናት አሁን ስለዚህ ነገር የነገረችንና የቀጥታ የሆነ ግንኙነት ከዛ ነገር ያላ ስለዚህ እሷ በዚህ ባገኘችው መንገድ ተጠቅማ የተሻለ ነገር ሆና ካሳየቻቸው ሌሎችም ብዙ ተነሳሽነት ምሯቸው እንደዚህ አይነት ነገሮች እንዳይኖሩና የተሻለ የቤተሰብ ጊዜ እንዲኖራቸው ማድረግ የምትችልበት እድል ምታገኝ ይመስለኛልና ስለዚህ እሷ ያረጋግጥላለችው ነገር በርቺ ማለት ያለብን ይመስለኛል ሌላኛው የመቀሌ ዩኒቨርሲቲው ተማሪ አነሳው ብዙ ዩኒቨርሲቲዎቻችን ላይ እንደዚህ አይነት ችግር አለ እና ብዙ ዩኒቨርሲቲዎች ደግሞ እኔ ብዙዎቹ ባሉት ሁኔታዎች ላይ በተለያየ ሜንታል ሄልዝ እና ሳብስታንስ የተያዙ ነገሮች ላይ ለመስራት እድል አግኝተና ካለንና መቀሌ ዩኒቨርሲቲ ከዚህ ነገር ላይ በጣም የተሻሉ ስራዎች እየሰሩ ካሉ ዩኒቨርሲቲዎች አንደኛ ለምሳሌ አሁን በመቀሌ ዩኒቨርሲቲ ስር ያለ የሱስ መታከ ብቻኛ ኢትዮጵያ ውስጥ
በጣም ትልቅ እና ደግሞ በጣም ብዙ ባለሙያዎች አሉትና ከ30 በላይ ታካሚዎችን ወይም ደግሞ ተገልጋዮችን መያዝ የሚችል የሱስ ሴንተር አላቸው፣ ሪሃብ ሴንተር አላቸው። ስለዚህ መቀሌ ዩኒቨርሲቲ ከመቋሚያ ከሚባል ድርጅትና ከአይደር ሆስፒታል ጋር በመተባበር በእነሱ ስር ያለው አይደር ሆስፒታል ላይ የተሻለ የሱስ ህክምናና ተነሳሽነት ያላቸው ተማሪዎችን ማህበረሰቡን መርዳት እየቻለ ነው መቀሌ ዩኒቨርሲቲና ብዙ ዩኒቨርሲቲዎች ደግሞ እንደዛ አይነት ተነሳሽነት ያሳዩ እንደሆነ አቃሉ። ምክንያቱም አብዛኛው ተማሪዎች ከገቡ በኋላ የሚያዳብሩት ነገር ቢሆንም ሱስ ባዳብሩት ነገር ላይ ትምርታቸው እንዲያቋርጡ ይሄ ዩኒቨርሲቲ ለቆመለት አላማ የመጀመሪያው አላማ ተማሪዎች ተቀብሎ አብቅቶ ወደ የስራ መሸኘት ነውና እሱን ማድረግ እንዳይችል ያረጋቸው ስለሆነ የመጀመሪያ ኢኒሼሽን ወስዶ ተነሳሽነት ወስዶ መቀሌ ዩኒቨርሲቲን ያደረገ እንደሆነ አቃሉ። እና ደግሞ እነሱ ለመናገር ነጂ ባካል አይቾ ነበር ያ ሪሃብ ሴንተራቸው በጣም ዘመናዊ በጣም የተደራጀና በጣም ጥሩ የሚባል ማለት የትም ቦታ ያለ ሪሃብ ሴንተር ነው ያላቸው። ስለዚህ የመቀሌ ዩኒቨርሲቲ ተማሪዎችና አድማጫችን ስለዚህ ተቋም ማውራት ቢጀምሩ እዛ አካባቢያቸው ላይ ባለው ሰው ላይ ስለዚህ አደጋባቸው ያለው ችግር ያለው ሰው እዛ ቦታ ላይ ሄዶ መረዳት የሚችልበት ነገር መፍጠር ይቻላል። ፒተር ምናልባት ይሄ አድማጫችን ግን አንድ ለበደው በሳት ምን ትናለኝ አብዛኛው ተማሪ ለዚህ ችግር ከሚጋለጥባቸው ነገሮች አንዱና ዋናው ብለ ይወሰዶ የጓደኝነት ተጽዕኖ ነው። በተለይ ሲኒየር የሆኑ ተማሪዎችን አዲስ የሚመጡ ተማሪዎች ላይ ያው ተጽዕኖ የመፍጠር አቅማቸው በጣም ከፍተኛ ነው እና ምናልባት እነዚህ ሪሃብሊቴሽን ሴንተሮች እንዴት ነው እሱ በእነዚህ አይነት ተማሪዎች ተጽዕኖ ውስጥ እንዳይወድቁ ቅድመ መከላከል ሁኔታስ አለ? ምናልባት ተማሪዎች ውስጥ ችግሩ ከገቡ በኋላ ነው እንደዚህ አይነት ግልጋሎቶች ያሉት ያው ቀድሞ አይሻልም ወይ ዶክተር? እውነት ነው የብዙ ዩኒቨርሲቲዎች ተማሪዎች በመጀመሪያ በሚቀበሉበት ሂደት ውስጥ የአንደኛው የኢንዳክሽን ኮርስ የሚባል የሚሰጡታል። የቱክ ዩኒቨርሲቲው ጋር ተውክ ሲያረጉ ባለሙያዎች ይጠራሉ። የመቀሌና የጎንደር ኤክስፒሪንስ አካል እንደዛ እንደ ባለሙያዎች ይጠሩና ለነዚህ አይነት ተጋላጭ ሊያረጉ የሚችሉ ምንድናቸው? ለምሳሌም ከትምርት አንጻር ካየነው አብዛኛው ሰው ለሚጠቀምበት ሪዝን ብዙ ጊዜ በቀላሉ ማየት የሚቻለው ሪዝን ይሄ ኤግዛም አንዛይቲ ምንለው ወይም ከፈተና ጋር ተያይዞ መጨነቅ ሲጀምሩ ለማንበብና ፈተናው የተሻለ ነገር ለመስራት ብለው ጫት እንዲጠቀሙ ከዛ በኋላ ከጫቱ በኋላ ደግሞ ቀጥሎ ያለው አልኮል እንዲጠቀሙ ከዛ ቀጥሎ ያሉት ነገሮች ያረጋቸዋል። ስለዚህ እንዴት ነው ከፈተና ጋር የተያያዙ ጭንቀቶችን እንዴት ነው መወጣት ያለብን የሚለው ነገር ላይ ትሬኒንግ የሚሰጡ ይሄን ነገር ማገዝ የሚችሉበት ነገር እንዳላቃሉና እንደ መነሻ ለዛም ከዚህ ፊት የጀነራል ሳይኮሎጂ የሚባል ኮርስ ነበር ዩኒቨርሲቲዎች ላይ የሚሰጠው። አሁን ግን የህይወት ክህሎትና የስነተዋልዶ የሚባል ሌላ ትምህርት መስጠት ጀምሯል ብዙ ዩኒቨርሲቲዎችና እሱ ደግሞ ህይወት ክህሎታቸው የተሻለ እንዴት ነው ይሄን ስትረስ የጫናን መቋቋም የሚችሉት የሚለው ነገር ላይ በደንብ ተምሮ ከዛ በኋላ ከመማር ደግሞ የባህሪ ለውጥ ማምጣት ይቻላልና እሱ ነገር ለማድረግ ጥረት እያደረጉ እንደሆነ አቃለና ስለዚህ በተሻለ መንገድ በዚህ መንገድ የሚረዱ ይመስለኛል። ጥሩ ወደ አቤሰሎም ልመጣ ነው። መግቢያ ላይ እንደውም ከስቱዲዮ ውጪ ስናወራ ነበርና ሰፊ ነገር እየነገርከን እያጫወትከን እያካፈልከን ነበር። ዚሱስ ላይ የዚሱስም ተጠቂ እንደነበርክ እየነገርከኝ እንደውም ብዙ ጊዜ እንደዚህ ባለ ታሪኮችን እንደዚህ እንግዶችን ስንጋብዝ ስምን ቀይራለን አይ እኔ ስሜን ማትቀይርን ያልከኝና በቀጥታ በቃ ያለህን ነገር ነው ልታካፍለን የመጣው ምን እየሰራችሁ እንዳላችሁ እንደው ከዚህ ሱስ ጋር ተያይዞ አንተ በራስህ ያየኸውን ነገር ነው። እንግዲህ ዋሽንግተን ዲሲ ነው የመጣው ከዛን የመጣው አው ከዛን የመጣው እዛ ያለው ነገር ምን ይመስላል ወደ ሱስ የገባህበት ምክንያቱ ምን ነበር እንደው ጫናውስ በዚህ 25 አመት በጣም ከባድ ጊዜ ነውና እዛ ውስጥ የነበረውን ጊዜ አውርተን እንዴት ወደ መውጣት የተቻለበትስ መንገድ እንዴት ነው ዶክተር መኮሮን ካፈል? እሺ በጣም አመሰግናለሁ። በቅድሚያ ይፋና ሬዲዮ ነን ውይይት ተጋበዘኝ በጣም አመሰግናለሁ። እንዲሁም ጴጥሮስና ኤፍሬምንም በዚህ ሞያ ላይ ለብዙ አመት ኮሚኒቲውን በማገልገል ላይ ያሉ ወገኖች ናቸውና ከነሱም በጣም ብዙ ልምድና ምክር አግኝቻለሁ። በጣም እነሱም መበረታታት ያለባቸውና በጣም መመስገንም ያለባቸው ወጣት የኮሚኒቲው አካል ናቸው እና ወደኔ
ታሪክ ለመለሰና እኔ መጠጥ የጀመርኩት በልጅነቴ ነው። እዚሁ አዲስ አበባ ያለው ነው እና ጫትም ቀም ነበር ሲጋራ ስንት አመት። አሁን ብዙ ጊዜ እዚህ መጠጦች በጣም በስተዋል፣ ማስታወቂያዎቹም በጣም በስተዋል። ከ18 አመት በታች ለሆኑ የማይሸጥ ይላል ብዙ ጊዜ ማስታወቂያዎች ላይ ይነገራል። ያንን የማይሸጠው ማን ነው? ሲጠጡ ደግሞ እንመለከታለን። ሚከለክል አካል የለም እና እንደው መጠጥ አንተ ጀመርኩ በስንት ቤት እድሜ ምን ያክል ነበር ያኔ እንደዚህ ወደ መጠጥ ልምምድ ውስጥ ስትገባ? ወደ መጠጥ ልምድ ውስጥ ስገባ የ12 13 አመት ልጅ ነው የነበርኩት እና ጫቱንም ሲጋራውንም ወደዛው ወደ 13 አመት አካባቢ ሲሆነኝ ነው የጀመርኩት። ከዛ ቀጥዬ ያው ከተለያዩ ከድሜ ትላልቅ ከሆኑ ሰዎች ጋር አብሬ በመዋል እና ከነሱ መጥፎ የሆኑ ፖዚቲቭ ኔጌቲቭ የሆኑ ነገሮችን በመማርና ከነሱ ጋር አብሮ በመዋል ተር እነዛን መጥፎ ጎጂ የሆኑት ነገሮች እንደ ማሪዋና ጫትና መጠጥ የመሳሰሉትን ከነሱ ጋር አብሬ በመውሰድ ከዛ 16 አመት ልጅ ያለሁኝ ወደ ውጭ ወጣሁኝ። ወደ ኬንያ ሄድኩኝ። እዛም ኬንያ በመቆይበት ሰዓት እዛም ጫትና መጠጥ በመጠጣት ያው በዛ ዙሪያ በጣም ብዙ ቆየሁኝ። ከዛም ወደ አሜሪካን በ1990 የአውሮፓ አቆጣጠር ከገባው በኋላም በመከተል እዛውም በመጠጥና በአልኮል በመጠጥና በጫትና እንዲሁም በተለያዩ ድራጎች በመውሰድ ከዛ በ1997 በአሜሪካን አሜን በአውሮፓ አቆጣጠር ወደ ክራክ ኮኬንና ኮኬን ውስጥ ገባሁኝ። ያንን በመውሰድበት ሰዓት ከሁሉም ሰው ተደብቄ ከቤተሰብም ተደብቄ እንዲሁም ከልጄ እናት ጮኜ ጋርም ተደብቄ ያንን ሱስ ለብቻዬ በመውሰድ ነገር ግን ለመውጣት በጣም አቅቶኝ እንደነበረና ያ መደበቄም ደግሞ ሱሱ የበለጠ ሊጎዳኝ እንደቻለና መፍትሄ ማግኘት እንዳልቻልኩኝ አልቻልኩም ነበር እያለ እየቀጠለ ያው ትዳር መስርቼ አንድ ልጅ አባቱኜ የአሜሪካን ድሪም መኖር ጀመሬ። ቤት ገዝቼ በጣም በጥሩ ሁኔታ በመኖርበት ሰዓት ነገር ግን እነዚህ አዲክሽኖች ከኔ ጋር አብረው ነበሩ። ነገር ግን ባለቤቴ ይህንን ነገር አታውቅም ነበር። ከነገርኳት ምናልባት ልትተወኝ ትችላለች የሚል እምነት ስለነበረኝ ነገር ግን ማቆም እፈልግ ነበረ ያው ትዳሬን ሴፍ ለማድረግ እና የተሻለ ባልና የተሻለ አባቱኜ ልጄንም ለማሳደግ እንዲሁም ደግሞ የተሻለ ሰው ሆኜ ራሴንም ከተለያዩ ሱሶች ነጻ አውጥቼ ለመኖር በጣም እጥር ነበረ። ነገር ግን ምንም አይነት አይዲያውና እንዴት የት ጀምሬ የት እንዴት አድርጌ ማቆም እንደምችል ግን ምንም አይነት ችሎታ አልነበረኝም። ሆኖም ግን መጨረሻ ላይ ባለቤቴም ጥላኝ ሄደች። ምክንያቱም ጥሩ ባል መሆን አልቻልኩም፣ ጥሩ አባት መሆን አልቻልኩም፣ ጥሩ ወንድም መሆን አልቻልኩም፣ ጥሩ ሰው መሆን አልቻልኩም። ምክንያቱም እንዴት አሁን ምንድን ነው ያሳጣ ነገር? ጥሩ አባት እንዳትሆን፣ ጥሩ ወንድም፣ ጥሩ ባል እንዳትሆን ያደረገ ነገር እንዴት ነው? ምንድን ያሳጣ ነገር ይሄ ሱሱ ምንድን ያሳጣ ነገር? እንግዲህ መጠጥና ድራግ ሲምፕተም ቢሆንም እንኳን ባህሬ ዋናው ትልቁ ችግር ከመጠጥና ከአልኮል ጋር አብሮ የሚመጣ የተለያዩ ቢሄቪየር ችግር ነበረ። ያ አልኮሉና ድራጉም እኔን ፓወርለስ ስላደረገኝ ላይፌንም አንማኔጀብል ያደረገኝ እና በሰዓቱ ቤቴ ያልገባም በትክክል ቢሎቼን መክፈል አልቻልኩኝም። በሰዓት በትክክል ትዳሬን መምራት አልቻልኩኝም። በትክክል ለቤተሰቤ ለባለቤቴም ለልጄም ሰዓት መስጠት አልቻልኩኝም። ለዛ ሱስ ተገዥውኜ ፉል ታይም የምሰራው ምኖረው የነበረው ያንን ሱስ ለማሸነፍና ወይም ለማርካት ነው እንጂ ከሌላው ከቤተሰብና ሌላው ወይም ለራሴ የሚያስፈልጉኝን ታይሞች ወይም ጠቃሚ የሆኑት ነገሮችን ለማድረግ እድሉን አልሰጠኝም። በቀጥታ 100% ሱሱ ተቆጣጥሮኝ
እና ለዛ ሱስ ባሪያ ሆኜ የምሰራው ስራ የማስገባው ገቢ ሁሉ 100% ያንን ሱስ ለማርካት ነበር ምኖረው የነበረው ለራሴ ወይም ለቤተሰቤ አይደለም ምኖረው የነበረው ነገር ግን ባለቤቴ በርግጥ ባትናገርም ለክቸባለው ብላ ባልተግረኝም ነገር ግን እንደዛ አይነት ባህሪዎችን በማመጣበት ሰዓት ማምሸትን ውጭ ማደረን የመሳሰሉትን ነገር በማመጣበት ሰዓት ጥርጣሬ ለበራት ሌላም ሩመርም ተሰማ ነበር ነገር ግን እኔ እንድስተካከል እድሉን ሰጣይ ነበር መካይ ነበር ነገር ግን ያኔ በዲናይድ ዞን ላይ ስለነበርኩኝ እና ማሳወቅም አልፈለኩኝም ካሳወቅኩኝ ደግሞ ምናልባት እሷት ላይ ትሄዳለች የሚል ፍራቻ ስለነበረኝ በተቻለኝ አቅም ማንም ሰው ሳያውቅ ሳይሰማ ራሴን ከዛ አዲክሽን ነገር ለማውጣት ሞክሬ ነበር መጨረሻ ላይ ግን አልሆነም ባለቤቴም ጥላኝ ሄደች እኔም ከቤተሰቤ ከጓደኞቼ ራቅኩኝ መንገድ ተዳዳሪ ሆኜ ለአምስት አመት ሆምለስ ሆኜ ቆየሁኝ በዚህ ሱስ ምክንያት ማለት ነው ባለቤቴና ከዛ በኋላ ያው መኖሪያ ቤት ነበር ተዳራለ ልጅ አለ ከዚህ ሁሉ ወጣ ነው እንግዲህ ወደ ጎዳና ይወጣው አዎ ከዚህ ሱስ ወጥቼ ነው ምክንያቱም ቤተሰቤን መምራት አልቻልኩኝም በሰዓቱ ሞርጌጅ መክፈል አልቻልኩኝም በሰዓቱ መደረግ ያለበትን ነገር ማድረግ አልቻልኩም physically mentally spiritually bankrupt ውስጥ ገባው ማለት ነው በዛ ሰዓት እሷ ጥላይ በመተይርበት ሰዓት ሌላ አማራጭ ስላልነበረኝ ምክንያቱም በዛ ሱስ ሆኜ ኮንትሮል ስላደረገኝ እና የማገኘውን ገንዘብ ጠቅላላ ለዛ ሱስ ስለሆነ ማውለ የነበረው ለበቂ ገንዘብ ለቤት ክራይ ወይም ደግሞ ለሌላ ነገሮች ማድረግ የሚበቃ ገንዘብ ስላልነበረኝ በቀጥታ ጎዳና ተዳዳሪ ውስጥ ለነበርኩት በዛ ሰዓት ያንን ሱሴን ይዤ ወደ ቤተሰብ ወደ ጓደኞች መቅረብ አልፈለኩም ምክንያቱም ጊልቲው ስለነበረና ሰዎች ካወቁብኝ አይሄ ጃጅ ሊያደርጉኝ ይችላሉ የሚል ፍራቻውም ስለነበረኝ ጎዳና ውስጥ ወደቅኩ ማለት ነው ከዛ በኋላ ግን ጎዳና ውስጥ ወድቄ ከአምስት አመት በኋላ ከድራግ ዲለር ጋር በመጣላት ታሰርኩኝ ማለት ነው ታስሬ ወደ ፖሊስ ጣቢያ በመሄድበት ሰዓት የፍርድ ቤት ቀጠሮ ወረቀት እስከሚሰጠኝ ድረስ ለብቻዬ ለሁለት ሰዓት ማረፊያ ቤት አቆይተው እግዚአብሔርን ለመንኩት እባክህ ጌታዬ ከዚህ ሱስ አውጣኝ እኔ የምፈልገው ህይወት ነው መሞትም ሰውን መጉዳትም ራሴን መጉዳት አልፈልግም ከዚህ ነፃ መሆን እፈልጋለሁ ብዬ እግዚአብሔርን ጠየቅኩት ያንን ወረቀት ከሁለት ሰዓት በኋላ የፍርድ ቤት ወረቀት ፖሊሱ ሲሰጠኝ ቀጥታ ፓብሊክ ላይብረሪ ሄጄ ሰርች አድርጌ የአልኮል ትሪትመንት ፕሮግራም ሎንግ ተርም ኢንፔሽንት ፕሮግራም ዋሽንግተን ዲሲ ውስጥ በነፃ እንደሚሰጥ እሱን አገኘው ማለት ነው እሱን ኢንፎርሜሽን ይዤ በቀጥታ ወደ ቢሄቪየር እና አልኮል ድራግ ትሪትመንት ፕሮግራም ኤጀንሲ ሄድኩኝና የኔን ስቶሪ ሼር አደረኳቸው listen guys እኔ አልኮልና ድራግ ችግር አለብኝ እስካሁን ድረስ በዲናይ ዞን ላይ ነበርኩት አሁን ግን ይሄ አዲክሽን ራሴን ጎርቶ ቤተሰቤን ጎርቶ እንደገና ነገሩ ወደ ቫይረስ ተቀይሮ ወደ ሌላ አይነት ደረጃ ላይ ስላደረሰኝ ካሁን ወዲያ ግን እስር ቤት መግባት ማልፈልግም መሞትም ማልፈልግም ምፈልገው ሪካቨሪ ነው መፈልገው እርዳታ ነውና አግዙኝ ከንዚ ላይፍ መውጣት ፈልጋለሁ ብያቸው ከዛ እነሱም ተቀብለውኝ ወደ ትሪትመንት ወስደውኝ ትሪትመንት ፕሮግራም ውስጥ ገብቼ ለ28 ቀን ካቆዩኝ በኋላ ነገር ግን ከ28 ቀን ከጨረስኩ በኋላ መውጣት አለብኝ በሚሉኝ ሰዓት አይ እኔ 25 አመት ድራግና አልኮል ወሰድኩ ሰውዬ በ28 ቀን ሪካቨር ላደርግ አልችልም ስለዚህ አይ ኒድ ሞር ታይም በየጠየቀቻው ዳይሬክተሯ ፈቅዳልኝ 14 ወር እንድቆይ እዛ ውስጥ አድርጋ በደንብ አድርጌ ከሲስተሜ ድራጉ ወጥቶ ፋውንዴሽንን እዛ አጠናክሬ ቢልድ አድርጌ ስራ ጀምሬ ገንዘብ ሴቭ አድርጌ ከዛ በኋላ ቤት ተከራይቼ መኪና ገዝቼ በአሁኑ ሰዓት ከዛ ነፃ ወጥቼ 4 አመት ካንዶር አካባቢ የሚሆን ያለ መጠጥ
ያለ አልኮል ያለ ሲጋራ ሱስ በአሁኑ ሰዓት clean and sober ሆኜ እገኛለሁ። ያ ብቻ ሳይሆን ለ ኮሚኒቲም ዛም በኢትዮጵያ ኮሚኒቲ ዋሽንግተን ዲሲ ሜትሮፖሊታን ኤሪያ ለሚገኘው ወገኖቻችንም ለነሱ ሮማድል በመሆን እኔ እንደዚህ ለበርኩ ይሄ አዲክሽን በኔ ይብቃ ነገር ይሄ አዲክሽን ቤተሰብን ትዳርን የሚለይና በርግጥም አዲክሽን የግለሰቡን ቢጎዳም እንኳን ዳይሬክትሊ ኢንዳይሬክትሊ ደግሞ ቤተሰብን ኮሚኒቲንም አገርንም የሚጎዳ ነገር ስለሆነ ይሄን ነገር በትኩረት በመስጠት ብዙ የተለያዩ በእነዚህ አዲክሽን ዙሪያ የሚገኙት ወገኖቻችን ሪትሪትመንት ፕሮግራም እንደሚያስፈልጋቸው በመረዳት ኮሚኒቲ ሰርቪስ በመስጠት እና የራሴንም ደግሞ ተለምዶ ያገኘሁትን በሪከቨሪ ውስጥ ያገኘሁትን አንዳንድ ልምድ ሼር በማድረግ እነሱን በማገዝ ላይ እገኛለሁ። እና አሁን ወደዚህ ወደ ኢትዮጵያ ወደ እናት ሀገሬ ለቤተሰብ ጥየቃ በመጣበት ሰዓትም በመጣበት ሰዓትም እንደማየው ከሆነ እዚሁ ኢትዮጵያም ደግሞ ደስታ ወይም ደግሞ በእንግሊዘኛ አጠራር ፈን ተብሎ የሚቆጠረው ነገሮች ሁሉ ከመጠጥና ከአልኮል ከድራግ ጋር የተያያዙ ነገሮች ናቸው። ያለ መጠጥና ያለ ድራግ ፈን ያለ የማይመስላቸው ግሩፖች ወይም በግለሰቦች ይኖራሉ። እሱንም ለመመርከት ሞክሬያለሁ እና ምን ያህል በዚህ በአልኮል ምክንያት powerless ሆነው ላይፋቸውን ማኔጅብል ሆነው ጎዳና ድረስ ይወደቁ ብዙ ወገኖች ኢትዮጵያ ውስጥም እንዳሉ ለመመልከት ሞክሬ አጋጣሚ እድሉን አግኝቼ ከወንድሜ ፒተር ጋር ሰው አገናኝቶኝ ከሱ ጋርም ሰፋ ባለ ውይይት አድርገን እንዲሁም በአማኑኤል ሆስፒታል በፋሲሊቲ ውስጥ የሶፍትዌር ትሪትመንት ፕሮግራም ድራግና አልኮል ትሪትመንት ፕሮግራም ያለበትን ፋሲሊቲ በመጎብኘት እዛም ያሉትን ፕሮግራሙን የሚከታተሉት አንድ ሁለት ሰሚሆኑ ወገኖችን የነሱን ሁኔታ ከነሱ ጋርም በመወያየትና እዛም የሚሰሩት ባለሙያዎች ጋርምና ባለሙያዎች ጋር በመነጋገርና ያሉትን ክፍተትን ለማየት ችያለሁ ማለት ነው። በርግጥ ትሪትመንት ፕሮግራሙ እዛም አለ በግልም በመንግስትም ደረጃ የሚሰጡ አሉ። ነገር ግን ያሉት ክፍተት ምንድነው? እነዚህ ወገኖች 3 ወር ትሪትመንት ፕሮግራም ውስጥ ገብተው ከወጡ በኋላ ግን በቀጣይነት ትራንዚሽናል ፕሮግራም የሚባል ነገር አለ። ወይንም ያ ሰው በድራግ ውስጥ ያለ ሰው 3 ወር ጨርሶ ትሪትመንት ፕሮግራሙ ከጨረሰ በኋላ ያንን ያገኘውን የ3 ወር ሰብራይቲ ወደ 4 ወር ወደ 5 ወር አንድ አመት ለሜንቴን የሚያደርግበት ኢንቫይሮንመንት የለም። ያንን ኢንቫይሮንመንት እንደሚያስፈልግ እሱን አይቻለሁ። እና በዛች environment በዛች ክፍተት ቦታ ላይ ከወንድሜ ፒተርና ከሌሎችም ሰዎች ጋር አብሬ በመመልከትና ያንን ፕሮጀክት ላይ በመመካከር እዛ ስራ ላይ ለመስራት ለወደፊቱ ፍላጎቱ እንዳለኝ ለጓደኞቼ ለፒተርም እና ለሌሎችም ሰዎች ተወያይቼ እነሱም አበረታቸው ሆነ ምክር ነው የሰጡኝ። እና እንግዲህ አዲክሽን በርግጥ ኢንዲቪጁዋልን ግለሰብንም ቢጎዳም እንኳን በቀጥታም ቢጎዳም እንኳን በቤተሰብም በኮሚኒቲም ደረጃ ትልቅ ተጽዕኖ እንደሚያመጣ ነው። ስለዚህ ይሄንን ካወቀን ከተረዳን ይሄ የችግሩ ባለቤት የዛ ሰው ብቻ ሳይሆን ቤተሰብም ኮሚኒቲም አገርም መንግስትም ይሄንን ችግር እንደ ናሽናል ኢሹ ቆጥረው አስፈላጊ የሆነ ትሪትመንት ፕሮግራምና በየቦታው በየከተማው እንዲከፈትና እነዚህ ወጣቶች ነገ ጠዋት ከእንደዚህ አዲክሽን ነፃ ወጥተው ፕሮዳክቲቭ ሜምበር ኦፍ ሶሳይቲ ሆነው ራሳቸውን ጠቅመው
ቤተሰቦቻቸውን ተቀበው ኮሚኒቲያቸውን ተቀበው አገርን መንግስትን የሚጠቁሙ ወጣቶች መሆን እንደሚችሉ እርግጥ በርግጠኝነት ለመሰክርላቸው ይችላል። ይሄንንም ደግሞ መሰከረው በመጽሐፍ ላይ አንብቤ ሳይሆን በራሴ በግል ህይወቴ ላይ ስራ ይየውስ ነው። እኔ ፐርፌክት ባልሆንም በአሁኑ ሰዓት የተሻለ ሪካቨሪ ፐርሰን ሆኛለሁ። የተሻለ ሰው ሆኛለሁ። የተሻለ ነገር ለራሴም ለቤተሰቤም ለኮሚኒቲም እያደረኩ ነው። ስለዚህ እኔ ካደረኩት እነዚህ ወጣቶች የማያደርጉበት ምንም አይነት ምክንያት የለም። እኔ ያገኘሁት እድል እነሱ ቢያገኙ እነሱ ከእንደዚህ አይነት አዲክሽን ወጥተው የተሻለ ህይወት መኖር ይችላሉና ይሄ ነገር ዊን ዊን ነው። ሁሉም ተጠቃሚ ነው። እዛን ነዚህ ወጣቶች ላይ ኢንቨስት ካደረገን ሁሉም ቤተሰብም ኮሚኒቲም መንግስትም ኢንቨስት ካደረገን ትኩረት ከሰጠን ብዙ ወጣቶችን ከጎዳና ማውጣት እንችላለን። ብዙ ሰዎችን ትዳራቸውን ሴቭ ልናደርግ እንችላለን። የብዙ ሰዎችን ከነዚህ አዲክሽን ነጻ አውጥተን ወደ ሄልዚ የሆነ ላይፍስታይል እንዲቀየሩ ማድረግ እንችላለን። ምክር መስጠት እንችላለን። የተሻለ ኢንቫይሮንመንት ፖዚቲቭ የሆነ ኢንቫይሮንመንትን ኮሚኒቲን መገንባት መፍጠር እንችላለን። ስለዚህ ይሄ ሁላችንም ጥረትና የሁላችንም ኃላፊነት ሆኖ አብረን ብንሰራ የተሻለ ውጤትን ማምጣት እንችላለን የሚል ግምት አለኝ። አመሰግናለሁ። በጣም ደስ የሚል የሚጣፍጥ ነገር ነው የነገርከን ያለው። በጣም የሚያስደነግጡ ናቸው። አሁን በቅርብ ጊዜ እየወጡ ያሉ ጥናቶች በጣም የሚያስደነግጡ ናቸው። ወጣቶች አሁን ለምሳሌ በኢትዮጵያ በተደረገው ጥናት የቅርብ ጊዜ ጥናት ነው መነግራችሁ 69.7 በመቶ የሚሆኑ ወጣቶች በዚህ ሱስ ውስጥ ናቸው ያሉት። ይጠቀማሉ ይሄንን ጫት፣ ሲጋራ፣ ሐሺሽ፣ ሺሻ የተለያዩ የአልኮል መጠጦችን የሚጠቀሙ ናቸው። ጎዳና ላይ አሁን ወደዚህ ወደ ብሔራዊ ቲያትር አካባቢ ብንወርድ ጎዳና ላይ ያሉ ወጣቶች ማፍሽ፣ ቤንዚል ይሰባሉ። ዝም ብለን እንደ ኖርማል ነገር ነው በቃ ይሄ በቃ ምንም ዝም ብለን ነው እናልፋቸው። የህግን የሚያስከብሩ እንደው እዛ አካባቢ ያሉ ሰዎችን በዚህ አጋጣሚ ነው መልእክት ማስተላለፍ ፈልጋለሁ። ማንንም ሰው ተው የሚላቸውም ሰው የለም። እዚህ ሹራባቸው ውስጥ ማስተሻቸውን አድርጎ እሱን ሲስቡ ነው። በጣም ህጻናት ልጆች 10 አመት ያልሞላቸው ልጆችና በጣም ይሄንን ሱስ አሁን መጠጦች የመጠጥ ማስተዋቂያዎች በጣም በዝተዋል። የመጠጥ ማስተዋቂያ መብዛታቸው አይደለም ስተቱ። ሰዎች በትክክል ከ18 አመት በላይ የሆኑ ሰዎች ናቸው ይሄንን እየተጠቀሙ ያሉት ወይ የሚለውም ጥያቄ ነው። በዛ ላይ ማስተዋቂያዎቹ የሚቀርቡበት መጠን እንትን ራሱ አይነት ራሱ በጣም የሚስብ የሚያጓጓ እንዲጠጡ የሚያደርግ ነገር ነው። በጣም ውብ የሆኑ ሴቶች የሚያማምሩ ሴቶች ወዛቸው ደስ የሚል ቁመናቸው ደስ የሚል ሰዎች ናቸው ያንን የመጠጥ ጠርሙስ ይዘው ፕሮሞት የሚያደርጉትና ጉዳቱ ምንም የተገለጸ ነገር አይደለምና ኢየሱስ አሁን 19.7% ሰዎች ቤታቸው ይጠቀማሉ፣ 13.4% ለዚህ በተግባር የተዘጋጁ ቦታዎች ላይ በመቶ የሚጠቀሙባቸው ቦታዎች፣ 26.6% ደግሞ ከጓደኞቻቸው ጋር። እንደዚህ ዝርዝር ጥናቶች አሉ፣ ቦታዎችም ይታወቃሉ። በእርግጥ በትክክል ሺሻ የሚጨስባቸው ወጣቶች ከትምህርት ቤት ፎርፎ የሚጠጡባቸው ቦታዎች ይታወቃሉ። ግን የሚመለከተንን ያክል እየሰራን ነው ወይ? ትውልድ ነው እየፈረሰ ያለው፣ ሀገር ነው እየፈረሰ ያለው፣ ዜጋ ነው እያጣን ያለን። በተለይ ወጣቱ ከሆነ በጣም ከፍተኛ ቁጥር ያለው ወጣት እዚህ ሱስ ውስጥ እየገባ ከሆነ ሲጋራ ሲሸጥ ማን ነው ድሜ ብሎ የሚጠይቀው? ሲጋራ ለሚያጨሰው ወጣት መጠጥ ሲጠጣ ማን ነው ድሜ ስንት ነው ብሎ የሚጠይቀውና እነዚህ ነገሮች በጣም አሳሳቢ ናቸው። በጣም አስደንጋጭ ሁኔታ ላይ ነው ያለነው ለማለት ፈልጌ ነው ፒተር። በጣም ጥሩ አርገተ ማለትና በስርጭት አንፃር በጣም ብዙ ስርጭት አለው ሱስ እኛ ሀገር ያለው ሁኔታ ላይና እውነት ለመናገር ነው አሁን ላለፉት 7 አመታት ወይ ደግሞ 10 አመት አካባቢ ከሱስ ጋር ካላችሁ ሰዎች ጋር ሰርቻለሁ። አማኑኤል ሆስፒታል፣ ጳውሎስ፣ አሁን ደግሞ ዞሊቱ የተኝቶ ህክምና አገልግሎት ይሰጣሉ። ሌሎች በክልል ደረጃ ላይ መቀሌ፣ ሐረርና ጅማም የተወሰነ ነገሮች እንዳላችሁ አቀርብ። ግን እውነቱ ለመናገር አሁን ቅድም አንተ በጥሩ ሁኔታ ያለው ገጽታ አስቀምጣዋልና ግን በእኛ ሀገር ደረጃ
የማን እንደሆነ ድርሻው ማለት አሁን ባለቤት ይሉ አሁን ሱስ ህመም ነው ካል ወይም ደግሞ ሱስ ችግር ነው ይሄን ችግር ለመፍታት የተቋቋመው መስሪያ ቤት በየቀኑ ይሰራ ይሄንን ለማህበረሰቡ የሚያሳውቅ ለማህበረሰቡ መፍትሄ የሚሰጥና ይሄን ነገር በየቀኑ መፈታት እንዳለበት የሚሰራ ሚተጋ ማንንም ባለቤት ይሉ ባለቤት ናቸው ተብሎ የሚታሰቡ የጤና ጥበቃ ሚኒስተርና የማህበራዊ ጉዳይ ሚኒስተር ናቸው። ኖርማሊ ግን አንተ በመሐከላቸው ሆነ ወይም ደግሞ አንተ የነሱ ሰራተኛ ሆነ ብታየው ራሱ ደረጃ ተሰጥቶት የሚሰራ ስራ አይደለም ማለት አሁን ይሄ ትኩረት ተሰጥቶት የሚሰራ ስራ አይደለም። ስለዚህ አንደኛው ሚኒስተር መስሪያ ቤት ለአንደኛው ይገፋዋል፣ አንደኛው ደግሞ ለአንደኛው ይገፋዋል። ስለዚህ ትልቁ ነገር መሆን ያለበት ለዚህኛው ነገር ባለቤት ያስፈልጋል። ማን ነው እዚህ ነገር ላይ መስራት ያለበት? ድርጅቶች ማቋቋም የሚያስፈልግ ከሆነ ወይም ደግሞ ድርጅቶችን ማገዝ የሚችል ከሆነ ማን ነው ሊያግዛቸው የሚገባው? ጤና ጥበቃ፣ ማህበራዊ ጉዳይ ወይም ማዘጋጃው የትኛው ነው ይሄ ነገር መስራት ያለበት? ስለዚህ እነዚህ ነገሮችን በደንብ አሁን የኢትዮጵያ መድኃኒት ቁጥጥርና የባለስልጣን አለ ዳካ ምንለው እሱ ይሄን ስልጣን እንደተሰጠው እናቃለን። ከሱስ ጋርና ከድራጋ የተያዙ ነገሮች አሉ እና ደግሞ ቢሮም አላቸው። በመላገሪቱ ወደ 10 አካባቢ የሪሃብ ሴንተሮች የሱስ ህክምና ማገገሚያዎች እንደዚህ ማገገሚያዎችን ለመስራት ወይም ደግሞ ለማገዝ ሆስፒታሎችን ለማገዝ ጥረት አድርጎ ያውቃሉ። የዛሬ 5 አመት ወይም 6 አመት ግን የትኛው ደረጃ ላይ እንዳሉ ወይም ምን ያረጉ እንደሆነ ማንንም የሚከታተል ይላቸው እስካሁን ምንም አይነት ያረጉላቸውና ኢትዮጵያ ከ90 ሚሊዮን ሰው በላይ ሚኖርባት ሀገር ሆና ግን በጣት የሚቆጠሩ የመገገሚያ ቦታዎች ናቸው ያሉት። በሌሎች ባለሀገሮች ደረጃ ካየ ነው ለአንድ ዲስትሪክት በጣም ትንሽ ሊባሉ የሚችሉ ማለት ለዲስትሪክት ራሱ ሊሆኑ የማይችሉ አይነት ናቸው በቁጥራቸውና እሱ ነገር መታሰብ ያለበት ይመስለኛል። ቅድም አሁን አንተ የማስተዋቂያዎች አንስተሃልና እሱ ነገር ላይ አንድ ነገር ብል ደስ ይለኛል። ማስተዋቂያዎቹ ባይዘወይ ማለት እኔ መታሰብ ያለበት የሚመስለኝ ማለት ብዙ ኤክስፒሪየንስ ያላቸው በሱስ ህክምና ላይ የሰሩ ይሄን አድቮኬት የሚያደርጉ ሰዎች የውጭ ሀገር ኤክስፒሪየንሳቸው ስንጠይቃቸው አንድ ነገር ይሉናል። ቢያንስ በናሽናል ቴሌቪዥን የትኛው አልኮል ማስተዋቂያ አይነገርም ሌላ ጋር ግን እኛ ጋር ወጥ ልጅሜው ፕሮግራም ላይ የሚሆን ድራማ ላይ ይሁን የትኛው ነገር ላይ የሙሉ ቴሌራ ማስተዋቂያዎች ናቸው። አብዛኞቹ እንደውም የስፖርት የመዝናኛ ፕሮግራሞች ሁሉም ሰው ሁሉም የህብረተሰብ ክፍል የሚመለከታቸው የሚያደምጣቸው ፕሮግራሞች ላይ ነው ማስተዋቂያዎቹ ይሄዳሉ። እኔ ማስተዋቂያዎቹ ለምን ሄዱ የሚል ነገር የለኝም ግን ይዘታቸው አሁን የሲጋራ ማስተቃዎች የሉም በሚዲያ ደረጃ ክልክል ነው የሲጋራ ማስተቃ አይለቀቅም። ግን መዝናኛ ፕሮግራሞቻችን ላይ ፊልሞቻችን ላይ ድራማዎቻችን ላይ ሰዎች ሲበሳጩ ሲጋራ ሲለኩሱ ነው የምናየው። ያስ ፕሮሞት ማድረግ አይደለም ወይ ማስተዋወቅ አይደለም ወይ ገደብ ልክ መጠን መስመር ለናሰምርለት አይገባም ወይ ነው እኔ ጥያቄ። እውነት ነው አሁን አሁን የማስፈጸም አቅማችንና ባለቤት እንደሌለው አንደኛ ማሳያው ሲጋራ ነው። አሁን ሲጋራ በማህበረሰብ ወይም ደግሞ ይሄ ፓብሊክ ቦታዎች ላይ እንዳይጨስ ተከልክሏል በአገሪቱ። ግን ማንንም ያስፈጽመው ወጥ አንተ እንዳይጨስብህ ማድረግ ትችላለህ አይጨስብኝ ማለት ትችላለህ ግን አይጨስብኝ ብለህ ከሰው ጋር ብትከራከር ሊዳኝ የሚችል ማንም ሰው የለም። ስለዚህ ማንጋ ሄደ ነው ይሄንን ማለት የምትችለው ምንም ነገር የለውም። ሲጋራው ግን ወደ የቢራ ማስተዋቂያው እንምጣና አሁን ለመሸጥ ነው የሚከለከለው እንጂ መግዛት የሚከለከል አይመስለኝም። ባይቶ ማታውን ገዢው እስከሄደ ድረስ ይሸጣል ለማስተዋቂያው ግን መሸጥ የተከለከለ ነው የሚለው። ስለዚህ ይሄም የሆነው ማለት አሁን ኦልሞስት አሁን ማስተዋቂያዎች የትኛውም ቴሌቪዥን ጣቢያ ብታይ በጣም በተሻለ ዝግጅትና በጣም በተሻለ አቀራረብ ሁሉም ቢራ ፋብሪካዎች በአንድ ሰዓት ግዜ ውስጥ ማስተዋቂያ ያስነግራሉ። ስለዚህ እኔ አሁን ለልጄ ቢራ ጎጂ ነው ብሎ ይመረ ለማስረዳት ይሄ ሞራላዊ ብቃት አይኖርም። ምክንያቱም ጎጂ እንዳልሆነ ቴሌቪዥን እኮ በአንድ ሰዓት ግዜ ውስጥ 10 ቢራ ማስተዋቂያ ይነግራል። ስለዚህ የትኛው ሞራል ስታንድ የለንም በየትኛው ደረጃ ላይ በየትኛው ሞራላችን ነው ይሄን ነገር ትክክል አይደለም ብለን መናገር የምንችለው እኛ ራስዎ ማለት ነው። ስለዚህ በጣም ብዙ ጊዜ በመነ አሁን ለ
አንደኛው የ ቢሄቨርን ከምን ቀይርበት አንደኛው ነገር ላይ በተደጋጋሚ አንድ ነገርን በማሳየት ከዚህ በፊት ጎጂ ነው ትክክል አይደለም ይሄ ነገር ማረክ ጉዳት ያመጣል ብለን ስንነግረው የነበረው ነገር ግን በተደጋጋሚ አመንታዊ በሆነ መንገድ ፖዚቲቭ በሆነ መንገድ ብናቀርበው ከሆነ ጎጂ መሆን ያቀማል ትክክል አለመሆኑ ያቆምና ትክክል መሆኑ እየጨመረ ይመጣል ስለዚህ በተደጋጋሚ ይሄ ነገር በማስነገር ስለዚህ ሌላውን ሰው ተቃራኒ የሆነ ነገር የሚያስተናግደው ሰው ካለ ማንንም ሰው እሱን ማረገ አይችልምና ይሄን ነገር በዙሪያችን ያሉ ነገሮች እንደዛ ነው የሚመስሉትና ስለዚህ በዙሪያችን ያሉት ነገሮች ላይ ማን ነው የሚሰራው መቼ ነው መስራት ያለባቸው ይሄን ነገር ማንዴቱን ወስዶ መስራት ያለበት አካል ያለ ይመስለኛል እሱ ነገር ማድረግ ይችላል የተሻለ ነገር ይሆናል ጥሩ የተወሰኑ ጥያቄዎች አሉኝ አቤሰሎም ግን ለአቤሰሎም አንድ ነገር ማለት ፈልጋለሁ ማለት እኔ በስክምና ላይ ለረጅም ጊዜ ስለሰራው አንድ ቀን ምን ያክል ረጅም እንደሆነ ቻቃል ማለት አንድ ቀን ሱስ ማቆ አንድ ቀን ደግሞ ለዛውም ደግሞ እነዚህ ፖሊስ አብስታንስ ምንላቸው እነዚህ ከ አንድ በላይ ሱስ መጠቀም ለዛው ከባድ የሚባሉ ሱሶች ተጠቅሞ 4 አመት መቆየት ነፃ ሆኖ 4 አመት መቆየትና ላይፍን መቀየር ምን ያክል የውስጥ ጥንካሬ እንደሚፈልግ አቃለውና እሱ ነገር ማድረግ ስለቻለ በጣም በርታል ነው ይገባል ትልቅ ነገር እንደሆነ አስባለሁና ለዚህ ጥሩ ምሳሌ መሆን የሚችል ነው ማቆም እንደሚቻል ማቆም ብቻ ሳይሆን ደግሞ ከዚህ ፊት ያጣናቸው ነገሮች መልሰን ማግኘት እንደምንችልና የተሻለ ሰው መሆን እንደምንችል ማሳያል ስለሚሆን በጣም ትልቅ ነገር ነው በርታ ማለት ፈልጋለሁ ምን ያክል ከባድ ነው ስለነበረ የተወሰኑ ጥያቄዎች እነሱን ጥያቄዎች አነሳለሁ መልክት ሰምተን እንመለስ ዛሬ እንግዲህ ስለ ሱስ እየተነጋገርን ነው የሱስ ማህበራዊ ስነ ልቦናዊ ቀውስ እስከምን ድረስ ነው እንዴት እስከ ሱስ ተጽኖ ነፃ መውጣት መላቀቅ ይቻላል ዛሬ እየተነጋገርንበት ያለነው ጉዳይ ነው በጣም በርከት ያሉ አስተያየቶች ሐሳቦች እየመጡ ነው አብዲ ሐሳቦቹን ሲቀበል ነበር እስኪ የተወሰኑትን አም የተወሰኑትን እናሰናግድና ቀሪዎቹን ደግሞ በሌላ ጊዜ እንመለስባቸዋለን ምንት እንግዲህ የተወሰኑትን ስትል ከዛውስ እንግዲህ ብዙ ጊዜ ከዚህ ሱስ እንዴት መውጣት ይቻላል የሚለው ብቻ ከመታተኩሩበት ሱስ ሳይክ እንዳይገባ እንዴት መከላከል እንችላለን የሚለው ነው ለማብዛኝ አድማጮቻችን እየደወሉልኝ ነበርው በተለይ ከዚህ ውስጥ እንግዲህ አንድ አድማጫችን እንግዲህ ከረጅም ጊዜ እንደዛሬው እንግዳችን እንግዲህ አውሮፓ አላቅም ወይ ደግሞ አሜሪካና ከብቻ ያው ወጭ አለም እንደነበሩ ነግረውኛልና የተናገሩት ነው ማለት ቀደም ብሎ እዚህ ሀገር በነበሩበት ሰዓት የነበረው ተሞክሮን አሁን ያለው ሁኔታ አይቶ ነው የሚናገሩት እና ዛሬ ሲልጆች ልጅህን ይዘህ የት ቦታ ነው ልጅህቸው ልታዝናና ማለት ከአልኮል ከጫት እና ከዚህ ከሽሻ ነፃ የሆነ የትኛው ቦታ ነው የምታገኘው ስቴዲዮም በአልኮል ማስወቂያ የታጀበ ነው ቴሌቪዥን ፕሮግራሞች በአልኮል ማስወቂያ የታጀቡ ነው መናፈሻዎች አለ ብትመለከት እንደዛው ሌላ ቀርቶ እንኳን ልጅ ሆኛ አውቃቸው የነበሩት እዚህ ቀበሌ መዝናኛዎች አሉ ሲትዩዋ ድሮኛ በነበረው ልጅ በሰዓት እነዛ መዝናኛዎችን ማቀው ወጣቶች ሄደን ዳማ ምንጫወትበት ቴብል ቴኒስ ምንጫወት እንደዚህ አነስ ያሉ ማለት ቦታ የማይፈጁና ጠረጴዛ ላይ ቁጭ ብለህ የምትዝናናባቸው ነገሮች ነበሩ ዛሬስ የትኛው ነው የበለጠ ያላቸው እነዚህ መዝናኛ አካባቢዎች መዝናኛነታቸው ለወጣቶችም ነበር ሲመሰረቱ ሲጀመሩ ማለት ነገር ግን በአሁን ሰዓት እስቲ ቴብል ቴኒስ ካለውና አልኮል ካለው የትኛው ነው የሚበዛው ይሄንን ለእናንተ ልተው ነው ያሉት ከክልል ወደ አዲስ አበባ ውጭ ብትወጣ ራሱ መናፈሻዎች በሙሉ በጫትና በሽሻ ነው እንት እንደሰባሉት እንደውም ቦታ ጠቅተው በተለይ አዋሳ አካባቢ ላይ አሉኝ አንዳንድ መዝናኛ ቦታዎች ላይ እንደዚህ መናፈሻዎች ላይ ስትገባ ባዶ እጅን ስትገባ ሰዎች ራሱ ይገረሙብሃል ምክንያቱም ሰዎች እዛ ቦታ ላይ ይመጡት ሽሻ ይዘው ጫት ይዘው ያን ፍላጎታቸው ሊያርኩበት መሰረቱ መዝናኛ ቦታዎች ከእንደዚህ አይነት ነገር ነፃና መጠበቅ አልነበራቸውም ወይ እነዚህ ይቀርታ እነዚህ መናፈሻ ምንላቸው እኮ ለልጆቻችን ከእንደዚህ አይነት ስሚውስ እንዳይገቡ የምንታደግበት አይነት ቦታ ነው እዛ ጋር አንተሎችን ግበት ይዘህ ያጫውካቸው እዛ ማዶ ባላይ ደሞ ልጆች ኮሮንሶች አልኮልና ሽሻ ይዘው ያንን የነፍ የሚመለከቱበት ሰዓት እንዴት ነው ብለው እንደም ሌላ ቀርቶ እንደዛ ያለ አሁን ለምሳሌ አልኮሽ ያጫቸውን 24 ሰዓት እዚህ ሌላ ዓለም እሱ እኮ እንደዛ አይነት እንኳን የሰዓት ገደብ አላችሁ በጣም ትላልቅ የምትሏችሁ በጣም ጥም ከፍተኛ ወጣጭ ያለባችሁ የሚባሉ ዓለም ውስጥ እንኳን የኛን ያህል ልቅ የሆነ የገበያ ሁኔታ አይደለም ያለውና ይሄን ራሱ እንደውም ለህ የሚመለከቱ አካል ሊመለከተው የሚገባ ነገር ነው ማለት ከገባበት በኋላ እንዴት ያወጣ አይደለም መጀመሪያ እንዳይገባ እንዴት አድርገን እንከላከለው የሚለውን ነገር ላይ መሰራት ያለበት ብለውናልና ስቲፋን ምናልባት የምትለው ነገር ያለ እኚህ ሴትዮ እንግዲህ የአገራችን ተሞክሮ ነግረውናልና ምናልባት እዛ አካባቢ ላይ እንደው አንተ በነበርክበት በተለይ በዩናይትድ ስቴትስ እንዴት ነው የአልኮል ሽያጩ እንዴት ነው ሱ ልጆች እንትን የሚሉት እዚሁ ጋር ምን ታብረ የሚነገር ነገር ራሱ
ይሄ የእድሜ ገደብ የሚለው ነገር እመለ አሁን አባስ አልኮል በሚጠጣበት ጊዜ ልጁን ይዞ የመጠጣ ራይቱ አለ ወይ? እቤት ውስጥ ያሉ ሰዎችን ሄደን አልኮልንም ጫት ወይንም ሲጋራ ግዛ ይብለን የመላክ መብቱ አለ ወይ? ይሄ ነገርስ በህግ ደረጃ የሚያስጠይቅ ነገርስ አይደለም የሚል ጥያቄ የሚያነሱ አርማጮች አሉ። አዎ እኔም እሱ ላይ ደጋግሜ ከዚህ ከ18 ዓመት በታች ለሆኑት የተከለከለ የሚባለው ስለሚባል ነው ወይ? በርግጥ እየተከለከለ ነው ወይ? ማን ነው እየከለከለ ያለው? ትንሽ ከባድ የሆኑ ነገሮችን እናያለን። አሁን ምናልባት ይሄንን ስንነጋገር ሰዎች ትውልድ በጣም እየመጣ ነው። ህፃናት ስለቢራ በጣም እውቀቱ አላቸው። ልምምዱም ውስጥም የሚገቡ ህፃናት አሉ። በጣም ከእድሜያቸው በጣም ታናሽ ከ18 ዓመት በታች ሳይሆን ከ10 ዓመት በታች የሆኑትም የመቅመስ ነገር አለ። ምናልባት አስተዳደጋችን ከዚህ ከጠላ ጋር ከአንዳንድ ነገሮች ጋር በባህል የምናውቃቸው መጠጦች አሉ። አሁን ግን ሰዎች በተለይ መዝናኛ ቦታዎች ላይ መዝናኛ ቦታዎች ላይ እነዚህ ቅድም የተቀሰናቸው ጫት፣ ሲጋራ፣ ማሪዋና፣ ኮካይን፣ ሄሮይን፣ ማስቲሽ፣ ቤንዚን ምናምን የመሳሰሉትን ደግሞ በመንገድ ላይ የምንመለከተው ነው ያለውና ጉዳቱ በጣም ከፍተኛ ነው። እንዴት ነው መደረግ ያለበት? ምንድነው አንተም ኢትዮጵያ ኮሚኒቲ ላይ እየሰራ ስለሆነ ነው እንት ጥያቄው ዳንተ ምናመጣውና ከዛ ሀገር ተሞክሮ ጋር አያይዘ እዚህ ምንድነው መሰራት ያለበት? ምንቴ ወደ እዚህ ጋር እንደውም አሁን አብሮ ሌላ እዚህ እይታችንን መንመለከት ምናልባት እንግዲህ የቪራ ማስተዋቂያችን እያልን ነበር። እንግዲህ ያው ኦፊሻሉ ሆኖ እንግዲህ ያው ህጉም ይፈቅድላችሁ ሆኖ ሚዲያ ላይ መንመለከታችኋለን። ነገር ግን ማስተዋቂያ የሌለውና ዛሬ በየቤታችን ኮርነር ላይ መንመለከታቸው ጫት ቤቶችን ኩብት መንመለከታቸው ከግማሽ በላይ የሚሆኑ ጫት ቤቶች የሚሸጡ በጣም ህፃናት ልጆች ናቸው። ይሄስ ህግ ከልከላይ ደግሞ የሚለውም ጥያቄን ኮንድ ተነሳ ያረጋል። መልካም እንግዲህ የዚህ መጠጠኛ የድራግ ችግር የግለሰብ ችግር ሳይሆን የቤተሰብ የኮሚኒቲና የሀገርም እንዲሁም የመንግስት ችግር ነው። የሁላችንም ችግር ነው። ይህን ችግር ከቆጠርንና ካወቅነውና ከተረዳን በጋራ ሆነን ያንን ችግር ወደ ሶሉሽን መፈለግ ከሄደን በርግጥ ብዙ ነገሮችን ሚኒማይዝ ማድረግ የምንችልበት ነገሮች አሉ። ለምሳሌ ማስታወቂያዎችን እነዚህ የመጠጥና ተለያዩ አደንዛዥ እጽ እንደ ጫት የመሳሰሉትን ነገር ማስታወቂያዎች እንዳይወጡ ህግ ማስወጣት፣ ሌላ ደግሞ በተለያየ በበርዝዴይም በተለያየ ኦኬሽን ላይ ልጆች አልኮል አካባቢ እንዳይደርሱና ወደ አልኮል ነገር እንዳይቀምሱ በቂ የሆነ የአልኮል ጉዳቱን እና የድራግ ጉዳቱን ቤተሰብ ወላጅ አባትና እናት በተለይ ለልጆቻቸው ይህንን ነገር እንደ ጓደኛ አድርገው ቁጭ አድርገው መምከርና ጉዳቱን በደንብ አድርገው ገለጻ ማድረግ። ከዛም አልፎም ደግሞ እንደዛ አይነት ሱስም ውስጥም ያሉት ሰዎች ከመግባታቸው በፊት ደግሞ በየክለቡ ወይም የተለያየ ቦታ በሚገቡበት ሰዓት እድሜያቸው ከተወሰነ አመት በታች የሆኑትን ለምሳሌ ከ18 አመት በታች የሆኑትን መጠጥ ያለበት አካባቢ እንዳይገቡ አይዲያቸውን በመጠየቅ እሱንም በዛም ዙሪያ ሚኒማይዝ ማድረግ ይቻላል ማለት ነው። ግን ከዛ ግን ባሻገር ግን ይሄ ጉዳይ የሁላችን ጉዳይ እንደመሆኑ መጠን እነዚህ ሰዎች በዛ ዙሪያ በአዲክሽን ዙሪያ ውስጥ ያሉትና አልኮልና ድራግ ውስጥ ያሉትን ሰዎች ለማውጣት የሁላችንም ጥረት ይኖርብናል ማለት ነው። ምክንያቱም በዚህ አልኮልና ድራግ ምክንያት በተለይ አልኮል መጠጥ አክሲደንቶች በብዛት የሚፈጠሩት በአልኮል ምክንያት ነው። ሌብነት በብዛት ሚስፋፋ ያለው በአልኮል ምክንያት ነው። እህቶቻችን የሚደፈሩት ያለ ፍላጎታቸው በአልኮል ምክንያት ነው ወዘተ። የተለያዩ ተጨባጭ የሆኑ ፋክቶች አሉ። አልኮል ምን ያህል ችግር በግለሰብም በቤተሰብም በኮሚኒቲም ደረጃ እንደሚፈጠር እናያለን። ነገር ግን ያ እንደ ችግር እንደመሆኑ አውቀን ተረርተን ግን ወደ ሶሉሽን መተን ግን ሶሉሽን ላይ ግን ግለሰቡም ቤተሰብም
ኮሚኒቲውም መንግስትም በዚህ ዙሪያ ላይ ምን ያህል ስራ በዚህ ሀገር እንደሚሰራ ብዙም ተጨባጭ የሆነ ኢንፎርሜሽን የለኝም። ነገር ግን እንደ ግለሰብ በዚች ባጭር ጊዜ ውስጥ የተገነዘብኩት እንደተጠቀሳችሁት እናንተም ብዙ ማስተዋቂያ እንዳሉና የተለያዩ ወጣቶችም ደግሞ በተለያየ በጫትና በሐሺሽና በተለያየ ድራግ ውስጥ እና መጠጥ ውስጥ እንዳሉና እነዚህ ወጣቶች ነገ ጧት አገርን የሚረከቡ ወጣቶች ተብሎ የሚባሉ ወጣቶች በዚህ አይነት ዙሪያ ኮድቁ powerless ነው የሚሆኑት። እንኳን አገርን ሊረከቡ አገርን ሊያስተዳድሩ ቀርቶ ራሳቸውንም ማስተዳደር የሚያችሉበት ደረጃ ላይ ነው የሚደርሱት። ስለዚህ እኛ ኃላፊነት ይኖርብናል። ልጆቻችን፣ ወንድሞቻችን፣ እህቶቻችን ነገ ጧት ጥሩ ዜጋ ሆነው እንዲኖሩና አገርም ተረካቢ እንዲሆኑና ለራሳቸው ተቅመው ኮሚኒቲያቸውንም ቤተሰባቸውንም አገርም መጥቀም መንግስትን መጥቀም የሚችሉ ወጣቶችን ለማፍራት የተለያዩ ፕሮግራሞችን በመቀየስ ሄልዚ የሆኑ አክቲቪቲ ካልኩልና ከድራግ ውጪ የሆነ አክቲቪቲዎችን በፕሮግራሞችን በማዘጋጀት እና በቂ ሆነ ኢንፎርሜሽን በተለይ በሚዲያ ዙሪያ ላይ የምትገኙ ወገኖቻችንም ይሄንን ጉዳይ የተለያዩ ሙያተኞችን አሁን ዛሬ እንደተደረገው በቀጣይነትም ደግሞ በሰፊው ውይይት በማድረግ አስፈላጊ ሆነ ኢንፎርሜሽን በጣም ኢንፎርሜሽን ኪ ስለሆነ እነዚህ ይሄንን ነገር ለሁሉም የሚደርስ በማድረግ በእንደዛ እየተባበር ሚኒማይዝ ማድረግ እንችላለን ማለት ነው። መልካም። በጣም ፒተር እንግዲህ የተወሰነ ደቂቃልን ይመስለኛልና በጣም አሳሳቢ አንገብጋቢ ወቅታዊ ነገር ነው ያነሳን ያለ ነው። ምናልባት በቀጣይ በሚኖሩ የሚቀጥለውም ሳምንት ምን መለስበት ነው የሚሆነው። ምክንያቱም ደረጃዎችን አላየናቸውም ገና። ሰዎች እንዴት ነው ከዚህ ነገር ውስጥ መውጣት ያለባቸው የሚለውንም ሐሳብ ሙሉ ለሙሉ አልነካነው ማለት እንችላለንና እጅግ በጣም ከባድ ወዲት ይሄድን ነው ምንድን ነው እየተደረገ ያለው ሚለው ትውልድ ያጣ ነው። በርግጥ አሁን ያለው የቅድም ከኤፍሬምም ጋር ስናወራ ነበር የዚህ የቢራዎች ማስተዋቂያዎች ለቴሌቪዥኑም ለሚዲያውም ለምንም እድገት የራሳቸው ነው በገንዘብ የሚያመጡት አስተዋጽኦ አለ። በገንዘብ አለ ያሳድጉታል፣ ስፖንሰር ያደርጋሉ፣ ይደግፋሉ። ግን ያጣን ያለነው ነገር ደግሞ ከዛ በላይ ነው። ትውልድ ነው ያጣን ያለነውና ምንድነው ማድረግ ያለበት? ሰዎች ምናልባት የዘለልኩት ጥያቄ ሰዎች የሚገቡት ወደዚህ ወደ መጠጥ ለምምድ ውስጥ የሚገቡት በግብዣ ነው። ማንም ሰው ከፍሎ ለመጀመሪያ ጊዜ መጠጥ ወይንም የሆነ ነገር ወይም ሲጋራ ወይ የሆነ ነገር አይጠጣም እና ሰዎች እንዳይገቡ ወደዚህ ነገር ውስጥ ወደዚህ ለምምድ ውስጥ እንዳይገቡ ለመከላከል ግን በጣም ከባድ በጣም ፈታኝ የሆነ ጊዜ ላይ ነው ያለ ነው። ቅድም አብዲ ዟትም የመጣው መልእክት ያው ተመሳሳይ ነው። የት ሄደን ልጆቻችንን እናዝናና? የሚያዩት በትልቅ ቢልቦርድ የሚያዩት የቢራ ማስታወቂያ ነው። ቤት ሲገቡ ቴሌቪዥን የሆነ ነገር ነው የሚያዩት። ሲወጡ ሲገቡ የምናየው ነገር በጣም በርካታ ነገር ነው እና እጅግ በጣም ፈታኝ የሆነ ጊዜ ላይ ነው ያለ ነው። ስለዚህ ነው ይህንንም ርዕስ በተደጋጋሚ ለአድማጮቻችን ማስተላለፍ ያለብንና የሚቀጥለው ሳምንት አድማጮች ከእኛ ምን ይጠብቁ? የሚቀጥለው ሳምንት የኢየሱስ ደረጃዎች ምንድን ናቸው? እንዴት ስመወጣት እንዲችሉ ምን ምን ነገሮች ነው ማድረግ ያለባቸው? ምን አይነት መታገዝ የሚችልባቸው ቦታዎች ይኖራሉ? የሚለው ነገር ላይ እናወራለን ብዬ አስባለሁ። ግን ለመጨረሻ ማለት የምፈልገው አንድ ነገር የመንግስት ከኤክሳይዝ ታክስ ጥሏል ቢራ ፋብሪካዎች ተጨማሪ ታክስ ማለት ነው። ስለዚህ ተጨማሪው ታክሱ በሌሎች ሀገሮች ልምድ ለነዚህ ለሪሃብሊቴሽን እነዚህ ለመልሶ ለማገገሚያ ነው። አብዛኛው የተወሰነው ፐርሰንት ለነዛ ይሰጣልና ስለዚህ ወይም ደግሞ ቢራ ፋብሪካዎቹ አብዛኞቹ ቢራ ፋብሪካዎች ሌላ ሀገር ላይ ያሉት ከትርፋቸው ለማህበረሰብ አገልግሎት ብለው የሶሻል ሪስፖንሲቢሊቲ መወጣጫ ተብሎ የሚሰጡት ነገር አለና እሱ ነገር ማድረግ የሚችልበት መንገድ መቀየስ ያለብን ይመስለኛል። ግን ተጽኖ በጣም አንድ ቤተሰብ ውስጥ በጣም ከፍተኛ መሆን ማሳያ የአንድ ወዳጅ ልጅ ምን ሆነ መሰለ የሆነ ማስታወቂያ ያያል በተደጋጋሚና አባቱ ስለሚከለክለው የአባቱ ጓደኛ ሲመጣ ቢራ ሲከፍትለት አቅምሰኝ ይሏል። ከዛ በኋላ እንዴ አልሰማም እንዴ በጣም ፈጣን ነው ልጅ በጣም አክቲቭ ነው እና አልሰማም እንዴ ከ18 አመት በታች እኮ እየተከለከለ ነው ሲለው ልጁ ምን ቢል ጥሩ ነው
እኔ እኮ አጠጣኝ አላልኩ ማቅም ሰይን ያልኳል። ይሄ ያለው የስድስት አመት ልጅ ነው ነግራችሁ። ስለዚህ ምን ያክል ይሄን ነገር የመፈለግ ስሜት በልጆች ላይ በየጊዜው በመናያቸው ማስተዋቂያዎች ማሳያ መንገድ ነውና ስለዚህ ውስጣቸው ላይ አንደኛው ብሏል አይደል በጣም በተደጋጋሚ የምናየው የማስተዋቂያ ላይ 18 አመት ሲሆን ምን ታረጋለ ሲባል አንድ ልጅ የሆነ ቢራ ስንጠራና እሱን ጠጣልዋል ጉጉት ነው እያደረ ያለው ማለት አሁን 18 አመት ሲሆን የሆነ ዩኒቨርሲቲ ጆይን አረጋለሁ ወይም የሆነ ባለሙያ ሆናለሁ ምናምን አይደለም ይያል ያለው 18 አመት ሲሆን የሆነ ቢራ ጠጣሉ ስለዚህ ከዚህ ድረስ አየሩን ሞልቶታልና ስለዚህ ነገር ምን መደረግ እንዳለበትና ሌሎች ይሄን የሚመለከታቸው አካላቶች ካሉ ደግሞ የሚከተለው ሳምንት ውይይታችን ላይ አካተናቸው የተሻለ ነገር እየሰሩት ያለው ነገር ካለ ደግሞ እንዲያሳዩንና ከኛ ጋር የተሻለ ዲስከሽን ላይ ብንገባ ደስ ይላል በተለይ በጫት በሲጋራ በመጠጥ በተለያዩ ድራጎች ሱስ ውስጥ ያላችሁ ሰዎችም እንደዚህ ሁደውሉልን እናግዛችኋለን ልንረዳችሁን ፈልጋለን ቦሌ ደንበልን አምስተኛ ፎቅ ቢሮ ቁጥር 505 መገኛችን ነው በስልክ ቁጥራችን በ0983 454445 ወይም በ0921 33 33 31 ላይ መደወልና ገዛ ማግኘት ትችላላችሁ ኤፍሬ ለኖታን እሺ እንደምትርሻ መልእክት አንድ ሱስ ውስጥ የሚገባ ሰው ዲና ያለው ለናል የመጀመሪያው ስቴጅ ላይ የሚያሳየው መልእክት አዲን እንደ ኮሚኒቲም እንደ ሀገርም ድና ያለ ነው ሞራል ያለ ነው ሱስ ገና እኛ ሀገር ገና ነው እድሜው ስርጭቱም ገና ነው ብለን ነው ያሳብ ያለውና ከዛ እንድንወጣ እንግዲህ ስለ ሱስ በደም ማውቅ አንዱ ምርጫ ነው ስለዚህ የሚቀጥለው ሳምንት ላይ በተለይ ስቴጁ ምን ይመስላል አንድ በተለይ ለቤተሰቦች ወላጆች ምልክቶቹ ሲምፕተሞቹ ምን ይመስላሉ ስቴጆቹ ምንድናቸው ከዛስ ደግሞ እንዴት ነው ወደ ሪካቨሪ መግባት ይችላሉ የሚለውን ነገር በደንብ የሚቀጥለው ሳምንት ኤክስፕሌን እናደርጋለን የሚቀጥለው ሳምንት እንዲጠብቁ ነው በዚህ ኤሪያ ላይ ጥሩ እሺ ኤፍሬም እና ፒተር ያው የሚቀጥለው ሳምንት እዚህ ስቱዲዮ ትገኛላችሁ አቤሴሎም እጅግ በጣም ነው ማመሰግነው በጣም የህይወት ልምድህን ነው ከ25 አመት የሱስ ተጽኖ ተላቀ ብዙ ነገር ፈትኖሃል ብዙ ነገር አሳጥቷል ያንን የህይወት ልምድህን ነው ያካፈልከን እጅግ በጣም አመሰግናለሁ እኔም በጣም አመሰግናለሁ ይሄንን እድል ስለተሰጠኝ እሺ ምንተስኖት ይልማኔ ፕሮግራሙን እየመራ ወደ እናንተ ያደረስኩት አብዱላኪም ኑር ደግሞ የእናንተን መልእክት ሲቀበል ነበር ዳጊ ቴክኒኩን ተቆጣጥሮልናል እኛ ስቱዲዮን ለቀን ስንወጣ የፋና ቀሪ ውብ መሰናዶች መደመጣቸውን ይቀጥላሉ መልካም ጊዜ እንዲሆንላችሁ ተመኘን መጪው ትውልድ የተሻለ ነገር ይገባዋል ኢትዮጵያ ለዘላለም ትኖር ኢትዮጵያ ለዘላለም ትኖር ኢትዮጵያ ለዘላለም ትኖር Thank you.